ሚራክል ማለት ይችላል፣ አምሩ ማለት ይችላል፣ ከበደ ማለት ይችላል። መስፍኔ ሚውትን አንሳ። እሺ በቪዲዮ ግባ። አሁን መስፍኔ ቪዲዮ ሶፊዬ፣ አንድ ቦታ ነኝ ያለው። ስለናፈቅሽ ነው የገባሁት። ሰላም ነሻ? አጥቺ ምናምን እደውላለሁ። እሺ ሁላችሁም ይመቻችሁ። የአራዳ ልጆች ወዳችሁ። በቃ አሁን ወደ እንትን ሄዳለው። መስፍኔ። አቤት። እስቲ ሎዋ በል እስቲ። እነዛን እችላለሁ፣ ግን የጠፋችብኝ አንድ ፊደል። መጀመሪያ ተፈተሽ። ሎዋ በል። ሎዋ ቋ ቋ። አይችልም። በቃ አያውቅም፣ አያውቅም። አሁን አን እሺ። ጧ ጧ ጫ። አይ እሱን አልችልም። እሺ ቧ። እሱን እችላለሁ። ጠፋችን መካከል የሆነች ፊደል ናት የጠፋችብኝ እኮ። ምንድን ናት እኮ? ምንድን ነው እኮ? እየተፈተንኩ እየፈተንኩ እኮ ነው። ኖ እኔ ያጣሁት ለአንተ ልንገርህ። በቃ ቆይ፣ እኛ ነን። አንተ ከነገርከንማ ህክምናችን አይሰራም ማለት ነው እኮ። አንተ ከነገርከንማ። አዎ አንድ ሰው ጽፎልኛል። ያቺ ፊደል የለችም። አንድ ፊደል የጎደለ። እሺ እንደዚህ በል፣ ፏ በል። እሺ ፏ። ዋት ፏ? ፏ በል ነው ያልኩህ እኮ። ፏ ፏ። ጓ እኮ እየመረመርኩህ እኮ ነው። ዶክተሩ የት ሄደ? እየሰማ ነው እንደ ግን ጠይቅ። ታዲያ እሱ ነግሮኝ ይኸው፣ ዶክተር እኮ ቪዲዮ ከፈተ እኮ። እሱ ያለውን እኮ ነው እየመረመርኩ እኮ ነው። ምርመራ ላይ እኮ ነው ያለው። የካርድ ስላላስከፈልኩ እንደ እንትን ነው እንደ ያየው። እሺ ትቻለሁ። እሺ ቿ በል። ቿ ጓ ፏ ጯ ሯ ዷ ቧ። አንድ ላይ በላቸው። ጠፉብኝ። ጓ ፏ ጯ ጯ አይደለ? ቿ ጓ ፏ ሯ ቧ። ቿ ጓ። አንተ እኮ ፓስተር አውቶማቲክ እኮ ነው ለቀቅብኝ። እንዴት አንድ በአንድ እንትን ልጠይቀኝ? አይ ህክምና ሆነው። ስለዚህ ችግር አለ፣ ችግር አለ፣ ችግር አለ። ዶክተር ያመክራል። ችግር አለ። አሁን ህመሙን አግኝቼዋለሁ እኔ። ቀጥታ ቦንዱ ላይ ነው ያገኘው። ቆይ ቢኒ፣ አንተም ትታያለህ። ዲኒም ትቆጣጠፋለህ ስናገር፣ አንተም ትታያለህ። ቆይ ልሳን እያለማመድከው ነው እንዴ? ህክምና ነው፣ ህክምና ላይ እኮ ነው ያለ ነው። ህክምና ነው። ዶክተር ምን አየህበት መስፍኔ ላይ? ምንድን ነው ችግሩ የመስፍኔ? ችግር የለም። በአካል ተገናኝተን በስራ ቦታ ብናወራ ይሻላል። መስፍኔ ስልኩን ያዝና ስልኩን ተናግሬያለሁ ቅድም። ስልኩን ይዛ እኔ ባየሁት ግን መስፍኔ፣ እኔ ባየሁት እና በተረዳሁት በእኔ የምርመራ ሂደት ዶክተር ሚዩት አለ መስፍኔ። ክፈት አሁን። ያው ዶክተር ጽፎልሃል ስልክ ቁጥሩ፣ ዋትሳፕ ላይ ማግኘት ትችላለህ። ስለዚህ መስፍኔ የአንተ ችግር አሁን ህክምና በጣም ያስፈልገው ነው፣ ያስፈልገዋል። ገብቷል? ስለዚህ ምንድን ነው ማድረግ ያለብን? አለማውራት። በቃ አጭሩ መፍትሄ አለማውራት ነው። ካላወራ በምን ታውቃለህ? እኔ ካላወራሁ በምድር ላይ እንዴት መኖር እችላለሁ? ኖ ቶሎ ቶሎ ቀስ እያልክ አውራ። በቃ ለጉዳይ ለጉዳይ ብቻ ማዕቀብ ልጣልበት አሁን በእኔ እንትን ላይ እንግዲህ ምን ላድርግ? እኔም እኮ ቸገረኝ እኮ አሁን የእኔ በእኔ ህክምና ሳይሆን እንደዛ ነው እንግዲህ ሁኔታው ያየሁት። ዶክተርን ግን ማግኘት የምትፈልጉ ሰዎች ካላችሁ እንግዲህ አዲስ አበባ እየመጣ ነው። ይህን እድልም ተጠቀሙበት። ሰላም ነው አይደል? እንዴ አምሮብሃል፣ አምሮብሃል እንደ እግዚአብሔር። እስከ ዛሬ አቅፋታል ሚስትን። አንተ ደግሞ ምንድን ነው ፓስተር?
ኦኬ እንድለቅ ነው ፈልከው አንተ ደሞ ለቀል ምን ነገር አለበት ሶፊየ ዶክተርን መጠየቅ ፈልጌ ነበር ጥያቄ ደማ ፓስተር አላፈሪ ለፍሳይ ማርም ጌታ አይማርም አይማር አይ አይደለም ፓስተር አያዝን እኮ ሳይሆነው እስከዛሬ ኮዋላ ነው ያለው መቼ ነው ወደፊት የምትዞረው አንተ ኮዋላ እንዳያስክ ነውና ያው ባሎች መምራት ነው ያለባቸው ባል ከፊት ሆኖ ሚስት ላይ የሚመጣውን ችግር ዲፌንድ የሚያደርግ የሚከላከል ነው አንተ እሷ ስር ነው የገባኸውና ይሄ ምን ያህል እኛ ከተስማማን ችግር የለም ጌታ ይቅር ይበል ሰላም ነህ አይደል አንተ ልወጣ ነው እኔ ሰላም ነኝ ስማ ወይ ጌታ ይቅር ይበል መስፍን የሞተ እኮ ቻው ኧረ ቆይ አትውጣ ፓስተርዬ እንደ እግዚአብሔር ሰው የት ትሄዳለህ አንተ እየቸኮልኩ ነው እሄዳለሁ አይ ቆይ እንጂ ፓስተር አንተ ወደፊት ሳትመጣ የት ነው የምትሄደው በቃ ወደፊት መጥቼ እመጣለሁ አይ ቦታ ቀይር በቃ ቀይሬ እመጣለሁ ቻው ኧረ ቆይ እንዳትሄድ እንዴ ፓስተር አንተ ከሄድክማ እኔ ራሴ እወጣለሁ እውነት ገደልከኝ እኮ እና ሰላም ነው አይደል በተረፈ ሰላም ነው ጌታ ይባረክ እንዴት ነው ፓስተርዬ ሁሉ መልካም ነው ይሄ መጣሽት የሚፈልገው ለአንተ ምላስ ነው ዶክተር ምራግል ምን አረኩ እኔ ጥያቄ እኮ ነው የጠየኩት ምን አጠፋው ይሄ ህክምና ለምላስ ያስፈልጋል ምራግልን አገኘው እሺ ደስ ይለኛል ግን ያው አንተም አያያዝ ፓስተርዬ ትንሽ አስቸጋሪ ነው ምክንያቱም በጣም እንዴት ነው ቆይ ለምን እግዚአብሔር ነው የሰጠህ ማለት ነው አይደል እና ሰው ነው የሰጠኝ ታዲያ እግዚአብሔር ከሰጠህ እንደዚህ እንደ ፋርማሲ ባብለዋ ላይ ተጠመጠምከው ምንድን ነው ጌታ ነው የሰጠህ በቃ ለቀቅ አድርገሃት በምንም የሚያዝለቅቅ መንፈስ ጩን ነው ታለቅም እና ሰላም ልልህ ነው የገባው ማታ እንገናኛለን ጌታ ቃል በቃ ቀይሬ ቃል መጣው በቃ ቀይሬ መጣለሁ አዋይ ለብዙዎች ጥሩ ነው ማስተማሪያ ነው ግን በደንብ ያዙ እንደውም ምክንያቱም ጥሩ ነው እንደዚህ መያዝ በራሱ የሚበረታታ ነው ለመናገር ያው ቀርዱ ቀል ነው ግን እቤትም እንዲናችሁ ወይ አዎ እንዲነን አይደል እንዲነን አዎ እንዲነን አሁንም በጣም ቀልደኛ ነህ አንተ በጣም እና ጥያቄ ነው ከጠየቁ ማስተር ፓስተር ወይ በቃ ሰላሙን ተጫወቱ በቃ አንተም ራስን ጠብቅ እና አትወጣም ከቤት ብዙ ጊዜ ማለት ነው እንዴ አሁንም እዛ እንዲሆን ያለ ነው ስትል ነው ለአንተ ብላስ በቃ ይሄ ህክምና ያስፈልጋል ዶክተር ምላክል እየሰማ ነው አይደል ያው መጠየቅ እኮ ያለ በአካል እንደምንገናኝ ተስፋ አደርጋለሁኝ ሶፊዬ ቴክስት አድርግልኝ እኔ ደውልልህና ምሳ ወይንም ራት በልተን እንጫወታለን በብዙ አቅጣጫ በመንፈሳዊ ዙሪያ እዚህ አይነት የኔን እርዳታ የሚያስፈልጋቸው ስትሮክ ክርስቲያኖችን ምንድነው መሰለ ሶፊዬ ማድረግ የምችለው እኔ ለምሳሌ
መሰረተ ክርስቶስ የሚያመልክ አንድ ክርስቲያን ግን ደሃ ከሆነ የትራንስፖርቱን ችሎ መጥቶ እኔ ጋር በነፃ ሊታከም ይችላል። ግን ከቤተ ክርስቲያኑ ምን ማምጣት አለበት? ደብዳቤ ለእኔ። ይህንም በዚህ ከጎን ልረዳ ከጎን ልቆም እችላለሁ። በቃ ከዚህ በላይ ምን እፈልጋለሁ? ለእኔ ትልቅ ነገር ነው፣ በእውነት ነው የምልህ። ትልቅ በቃ ዛሬ ያገኘው ትልቅ ስጦታ ነው። እና በዚሁም አጋጣሚ እንግዲህ እንዲህ አይነት አገልግሎት የምትፈልጉ ዶክተር ሚራክልን ታገኙታላችሁ። ያው ፎሎ አድርጉት። እንዲህ አይነት ሰዎች ልናበረታታቸው ይገባል። በጣም ደስ የሚል ነገር ነው። ስለዚህ አግኙት፣ ይጠቅማችኋል። ለዘመዶቻችሁ፣ ለወገኖቻችሁ፣ ጓደኞቻችሁ የምታውቋቸው ሰዎች ካሉ በሙሉ ይሄ ትልቅ እድል ስለሆነ የምትጠቀሙ ጥሩ ነው። በጣም ደስ የሚል ነው እና በጣም እናመሰግናለን ዶክተር። እንደዋወላለን። ሶፊ ከመውጣቴ በፊት አንድ ደቂቃ ብቻ ልናገርና እኔ አሁን ወደዚህ ስመጣ አንተን የመጀመሪያ ጊዜ ነው ላይፍ ሳገኘ። ስለ ስራዬም ላወራ አይደለም አንተን አፋጠህ የጠየከኝ። ስለዚህ እኔ እግዚአብሔር ይመስገን በጣም ጥሩ ቦታ ተቀጥሬ ነው የምሰራው። እንዳልኩ ሰኞ፣ ሮብ፣ አርብ እሰራለሁ። ሶስት ቀን የግል ሆስፒታል፣ ከዛ አራቷ ቀን የግል ቢዝነሴ ናት። ጥሩ ተከፋይ ልጅ ነኝ። ጥሩ ሰዎች አሉኝ፣ በጥሩ የስልጣን ደረጃ ያሉ አምባሳደሮች፣ ትልልቅ ዲፕሎማቶችን ነው ማከመው። የብር ችግር ሳይሆን ከአንተ ጋር ሆኜ መርዳት ያለብኝን ቅዱሳንን ለመርዳት ነው እንጂ ስራዬን ለማስተዋወቅ አይደለም፣ በፖዘቲቭ ሰዎች እንዲወስዱልኝ። ስለዚህ በጣም ደስተኛ ነኝ። እግዚአብሔር ይባርክህ። አንተ ቴክስት አድርግልኝ ብዙ ጊዜ ስልክ ስለማላነሳ ይሄን ነው። ቻው። ቴንክ ዩ። እንዲህ አይነት እውነት ለመናገር እንዲህ አይነት ሰዎች ይመቹኛል እኔ ለገንዘብም ቢሰሩ ራሱ እዚህ እኮ ገንዘብ ከፍሎትም እኮ ሰው ታማኝ ሆኖ እየሰራ አይደለም። እና እንዲህ አይነት ወንድሞች ሲገኙ ደግሞ በቃ ጠይቄዋለሁ። መጠየቅ የሚገባኝን ነገሮች በግልጽ ነው የመለሰልን። ስለዛ በጣም አመሰግናለሁ። አቤኒ ዌልከም። ስለዚህ ፎሎ አድርጉት፣ ዶክተር ሚራክልን አግኙት። በጣም ቆንጆ ነገር ነው። እና እስቲ አሰግድ፣ እንዴት ነህ አሰግድ? ገብተሃል? ኦኬ፣ አቤኒ ቀጥል። ቢኒም ጥያቄ አለኝ ብሏል መሰለኝ። ቢኒ አይ ቲንክ ቢኒ ነው ቀድሞ የገባው። እሺ፣ የዛሬ እንግዳ ደግሞ ያው ፕሮፌትም መጥቷል። ፕሮፌትንም እናወራለን። ፕሮፌት እንዴት ነህ? ሰላም ነው? ሰላም ነው ወይ ፕሮፌት? እንዴት ነህ? ሁሉ ሰላም ነው? እግዚአብሔር ይመስገን ሁሉ ሰላም ነው። ከየት ነው ፕሮፌት? እኔ ከወለጋ። ፕሮፌት አማን ማን ነው? ቆይ እስቲ ሊያው እንደ ፕሮፋይል ነው ላየሁትም፣ ዝም ብዬ ነው እንትን ያልኩት እና እስቲ እንዳልሳሳት ፕሮፌት አማንን አውቀዋለሁ። ፕሮፌት ፌስቡክ ላይ ነው የማውቀው። ፕሮፌት ሰላም ነው። አንተማ ጀግና አይደለ እንዴ? ወንጌል ምናምን ነው የምትሰብከው አወቅኩኝ። አውትሪች ታደርጋለህ አይደለ? በብዛት አውትሪች ሰራለሁ። እንዴት ነህ? እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ነህ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ይመስገን። በቪዲዮ ይቻ በቪዲዮ ይቻላል ወይ? ኦኬ፣ ቪዲዮ ላድርግ? አዎ ቢሆን ደስ ይለኛል፣ እንዳስተዋውቅ ብዬ ነው። እሺ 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 እሺ፣ አስተዋውቅ፣ ሰዎች አስተዋውቅ። እና እንግዲህ ነቢያችን በዚህ ተሸም መጥቷል። ታሼ ዌልካም ብያለሁ። ሀይ ሶፊዬ፣ እንዴት ነው? ሰላም ነው ወይ? አለው ቤተሰብ ጠፍተሃል በጣም
አለሁኝ እንዴት ነው? ሁሉ ሰላም ነው? እንግዲህ ተሼን ታውቁታላችሁ አይደለ? ተሼ ሰላም ሚዲያ ላይ ነው ያለኸው አይደለ? አሁን ሰላም ቲዩብ? አዎ ሰላም ቲዩብ እና ሀሌት ታሪያ ውስጥ አደርጋለሁ። ሰላም ቲዩብን እስኪ ስንት ሺህ ሰብስክራይብ አለው ሰላም ቲዩብ? ትንሽ ነው ገና 10 ሺህ ያልደረሰም። ፕሮሞት እናድርገው እሱ። አዎ ሰላም ቲዩብ ኢቲ ብለው ሰብስክራይብ ያድርግ ሶፍዬ። ሰላም ቲዩብ ኢቲ። አሪፍ አሪፍ ሀሳቦች አሉን። ወቅታዊ፣ ፖለቲካ፣ ሃይማኖታዊ፣ ማህበራዊ ጉዳይ ላይ ትኩረት እናደርጋለን። ጥሩ እሺ። ፕሮፌት አማኑኤል እንዴት ነህ? ሰላም ነው። እንዴት ነው? እግዚአብሔር ይመስገን። ሁሉ ጥሩ ነው። አካባቢ ሁሉ ሰላም ነው? ሁሉም ጌታ ይባረክ። ሁሉ ሰላም ነው፣ እግዚአብሔር ይመስገን። አሜን። ለስንት ዓመት ነው ያገለገልከው የጎዳና ላይ ስብከት? ለአንድ ሶስት ዓመት እንደዛ ይመስለኛል። እስቲ በጣም ቻሌንጅ የሚሆንብህ ነገር ምንድን ነው? ኦኬ፣ ወንጌል ሲሰበክ እንግዲህ ቻሌንጅ የሚሆነው መጀመሪያ እኔ እንኳን ብዙም ያን ያክል ትልቅ የሚባል ቻሌንጅ አልገጠመኝም። እሺ። ያው ቻሌንጅ የሚባለው አንዱ ነገር ያው የመንፈሳዊ ዓለም ላይ ሰይጣን ሰዎች ጌታን እንዳይቀበሉ ልባቸውን መዝጋት ይሆናል። ሰዎች ወደ እግዚአብሔር መንግስት ወደ ብርሃን እንዳይመጡ አይምሯቸውን ልባቸውን ይዘጋል። ያው ከዛ ነው ውጊያ የሚጀምረው፣ ከዛ ነው ቻሌንጅ የሚጀምረው። ስለዚህ ጸሎት፣ በጣም ጸሎት የሚያስፈልገው ነገር ቢኖር የወንጌል ስርጭት ነው። ምክንያቱም በአብዛኛው ከመቶ በብዛት ሰው ወንጌልን አልሰማም፣ ሰምተናል የምንለው አካባቢ ራሱ። ስለዚህ ትልቅ ደስታ ደግሞ በሰማይ አንድ ሰው የእግዚአብሔር መንግስት ውስጥ ሲገባ ነው። ስለዚህ ሰይጣን ደግሞ ያንን አይፈልግም፣ ዲያብሎስ ያንን አይፈልግም። ሰው እንዲድን አይፈልግም፣ ሰው ወደ እግዚአብሔር መንግስት እንዲመጣ አይፈልግም። ሰው የእግዚአብሔርን እውነት እንዲፈልግ አይፈልግም። ስለዚህ ትልቁ ቻሌንጅ ከጨለማ ዓለም ከዲያብሎስ የሚላክ ነው ዋናው ቻሌንጅ። እሱ ደግሞ መሰበር የሚችለው በጸሎት ነው፣ እንጸልይ ነው። ስለዚህ በጣም ጸሎት ያስፈልጋል። እንግዲህ ነቢይ አማኑኤል ወይም ፕሮፌት አማኑኤል ወርቁ ከወለጋ ወንጌል ስርጭት ላይ ነው ያለው፣ እያስተማርክ ነው ያለኸው እና እንግዲህ ከሰሞኑ አይተሃል ከነዚህ ከሶላ ስክሪፕቸር ጋር የተነሱ ውዝግቦች አሉ። በነዛ ጉዳይ ማብራሪያ ልሰጥ እንችላለን? ያው ያን ያክል እንኳን እኔ በዚህ ሀሳብ ላይ እርግጠኛ ሁኜ ሀሳብ መስጠት አልችልም። ምክንያቱም መጀመሪያ እውቀት ያስፈልጋል ብዬ አስባለሁ። በጣም ጥሩ። ቴዎሎጂ ተምረሃል? ገና ነው የጀመርኩት እኔ ቴዎሎጂ። ስንተኛ ዓመት ነህ? አንደኛ ዓመት በዲግሪ ነው? አዎ በዲግሪ ቴዎሎጂ። እሺ፣ ስለዚህ አንተ አስተማሪ ስለሆንክ እስቲ እናንሳና የሶላ ስክሪፕቸር እናነሳለን። እስቲ አምስቱን ሶላዎች ንገረኝ። ፕሮፌት በቃ ተመለስ እንጂ።
ሶፊ ትንሽ እንጠብቀው ሊያመጣ ሄዶ እንታገሳ። አይ በቃም ፕሮፌት፣ ደቂቃው በጣም ሄደ። ፕሮፌት ፕሮፌት መቼም ፕሮፌት ትምህርት ቤት እየደወለ አይደለም። ፕሮፌት ተመልሶልኛል። ኮኔክሽኑ ይሰማል? አዎ፣ ኮኔክሽን ጠፍቶ ነበረ ፕሮፌት። አዎ፣ እኔ አካባቢ ትንሽ ዝናብ እየዘነበ ስለሆነ። አዎ፣ የኔትወርክ ነው ያስታውቃል። አጠፋፉም ራሱ ፖዝ ነው የሚለው እና ኔትወርክ ነው። አይ አሁን ይሰራል። አሁንማ መታል እንደ ቅድም ነው። ያ ዝናቡ ነው። ማን ደውሎልህ ነው ፕሮፌት? ማን ደውሎልህ ነው? ምን አልከኝ? ፓስተር ሶፋንያስ ማን ደውሎልህ ነው አልኩኝ። ማንም አልደወለልኝም ፓስተር። ነው እንዴ? ያ እሺ። አልሰማም ጥያቄውን መሰለኝ ፓስተር። አምስቱ ሶላዎች ምንድን ናቸው ይልሃል። እኔ ስለማላቃቸው ጥያቄን አልሰማም ፓስተር። የሰማ አይመስለኝም። ሲደግመ ጠይቅ። አይ መስማትማ ሰምቶኛል። አቤት ወይ መጣ እንዴ? አሁን አወቀው ፕሮፌት የጠየቅኩህን። ኦኬ፣ ጥያቄ ነው የጠየቀኝ? አይ አይደለም፣ መልሱን የጠየቅኩ። ኦኬ፣ የምን መልስ? የጠየቅኩህን ጥያቄ። ኦኬ፣ ስለ ወንጌል ቻሌንጅ ነው። ደከመኝ እኔ ፕሮፌት ደከመኝ። አይ ድገምለት ፓስተር፣ ድገምለት። እሺ በቃ እሺ፣ ይሁን በቃ። ፕሮፌት። አቤት አቤት። የወንጌል ቻሌንጅ ምን አልከኝ ፓስተር?
እሺ ያው ወንጌል ሰባኪ ስለሆንክ የቴዎሎጂ አንደኛ ዓመት ተማሪ ነህ። ከዛ ምን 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 ዲፓርትመንት ነው የምትማረው? እኔ ገና ነው የጀመርኩት ክርስቲያን ሊደርሺፕ። ኦ ሊደርሺፕ ላይ ነው ያለው። ስለዚህ ባይብሊካል ቴዎሎጂ ምናምን እየወሰድክ ነው አብረህ ወይስ ሜን ኮርስ ነው ክርስቲያን ሊደርሺፕ? እንደ ሰፖርት ኮርስ ባይብሊካል ቴዎሎጂ ትወስዳለህ? ምንድን ነው የምትወስደው? ክርስቲያን ሊደርሺፕ ነው ሊደርሺፕ ነው በሊደርሺፕ ነው እየተማርኩ ያለሁት። አንደኛ ዓመት ነኝ፣ አንደኛ ሴሚስትር። ኦኬ በጣም ደስ ይላል። እዛ ወለጋ ነው የተማርክ ያለኸው? መካነ ኢየሱስ ነው? የት ነው? አይደለም፣ ሊድ ስታር። ሊድ ስታር? ኦ ሊድ ስታር አለ እንዴ እዛ? አዎ። ኦኬ እኮ ሶላዎቹን አምስቱን የሶላ ስክሪፕቸሮችን ነው እኮ ቅድም ጠይቄ የነበረው እኮ ሰምተኸኛል ብዬ እኮ ነበረ። አይ አልሰማሁም፣ መሀል ላይ ተቋረጠብኝ። እሺ ምንድን ናቸው እነሱ? እሺ ስለ ሶላ ስክሪፕቸርስ? ኦኬ ስለ እሱ እያወራችሁ ነበር? አዎ አልሰማህንም። ያ ቲክቶክ ላይቭ ላይ ገና አዲስ ስለሆንኩኝ ነው። እንግዲህ ይቅርታ። ትለምዳለህ፣ ቀስ እያለ ትለምዳለህ። ኦኬ ኦኬ። ሶላ ስክሪፕቸር እንግዲህ አሁንስ ለመድከው? አሁን ከገባህ ራሱ የሆነ የተለማመድከው ነገር ይኖራል መቼም። ኦኬ ቲክቶክ ላይቭ ያው እንግዲህ ቲክቶክ ላይቭ ኢዝ ማይ ፈርስት ታይም፣ የመጀመሪያ ጊዜ ነው። ኖ ፕሮብለም ኖ ፕሮብለም፣ ዌልከም ቱ ቲክቶክ ፕላትፎርም ነው። ከዛ እናለማምድሃለን እኛም። ፎሎ አድርጉት እስቲ፣ ፎሎ አድርጉት። ወደ 10,000 አካባቢ አለው። ወንጌልን የሚሰብክ የምናበረታታው የሚገባ ወንድማችን ነው እና ከዛ አንጻር ነው። በጣም ጥሩ ነው። ያው ስለ እንትን በቃ ሶላው ይቅር፣ እባክህ የሶላ ስክሪፕቸሩ ይቅር። ሶላ ስክሪፕቸር እንግዲህ ስለ ሶላ ስክሪፕቸር አንዱ ለሶስቱ ልንገር ከማቀው? አይ አምስቱንም ንገረኝ። ኤግዛክቱ እኛ አምስቱን አልነግርህም። አይ አምስቱንም ካልነገርከኝ አሁን ወጥተህ አንብበህ ነው የመጣኸው ወይ ደግሞ ደውለህ አምስቱን ከነገርከኝ ግን እርግጠኛ ነኝ። ሶስቱን ብቻማ ከያዝክ ጥሩ አይደለም፣ አምስቱንም ነው የምንነግረኝ። አምስቱን አስተማሪ የሆነ እንዴት አምስቱን አታውቅም? አስተማሪ ከሆንክማ አምስቱ ኧረ እኔ አስተማሪ አይደለሁም። አስተማሪ አይደለሁም። ሰባኪ አይደለ እንዴ? እያስተማርክ እኮ ነው። እኔ ገና ወንጌል ጎስፕል ፕሪቸር ነኝ እኮ። ፕሪቸር ነህ? ገባኝ። ታዲያ ፕሪቸር ከሆንክ እኮ ይሄ እኮ አንድ የወንጌል አማኝ ገና ወንጌል አማኝ ሲሆን እኮ የሚያውቀው ነገር ነው። እንኳን አንተ እኮ ነብይ ነህ፣ አገልጋይ ነህ እኮ። እንዴት አምስቱን አታውቅም? ለምሳሌ አምስቱን ለምሳሌ ልጠይቅ። እሺ የዳንኤልን መጽሐፍ አንብበሃል አይደለ? ያ እንግዲህ የዳንኤልን መጽሐፍ ካነበብክ እንግዲህ ወደ እሳት ውስጥ ተጥለው ነበረ ወጣቶቹ አንበላም ብለው፣ ወይም ደግሞ ንጉሥ ናቡከደነጾር ላስገነባው የወርቅ ምስል አንሰግድም በማለታቸው ወደ እሳት ውስጥ የተጣሉ ሰዎች ነበሩ። ማን ማን ናቸው? ሲድራቅ ሚሳቅ አብደናጎ። ልክ እንደዚሁ አንድ ሁለት ሶስት ብለህ እንደጠራኸው ማንኛውም አሁን ይሄንን ታሪክ የሚያቅሰው እንደሚናገር አንተም አንድ ሁለት ሶስት ብለህ አምስቱንም ንገረኝ ያልኩ። ቴክስቱን አታንብበው፣ ቴክስቱ ያሳስተዋል። ቴክስት ጥሩ አይደለም። ንገረኝ አምስቱንም። ኦኬ አንደኛው እምነት ሁለት በክርስቶስ ኢየሱስ ማመን ሁለት ሶስት አታቸው አታቸው እነሱ ተዋቸው። እንዳሰማ ቴክስት እንዳሰማ ከጎን ምናምን እንዳሰ ሊያሳስቱ ነው ሊያሳስቱ ነው። ፕሮፌት ኧረ እኔ ብቻዬ ነኝ። በደንብ ሽ መያዝ አለብህ። እሺ ሁለት
ፕሮፌት ብቻዬን ነኝ። አዎ የደወሉብህ ነው። ምን አይነት ሰው እየደወለብኝ ነው? አዎ እኮ ሊነግሩ ነዋት የጠፉት ሁለቱ እንዲነግሩ እኮ ነው። ኧረ አይደለም አይደለም፣ የቤተሰብ ስልክ ነው። ገባ እኮ ቤተሰብ ነው የሚነግር፣ ሌላውማ አይነግርም። እሺ አይልም። ምን ላይቭ ላይ እንዳለው እኮ አያውቁም እኮ። ሳያውቁ ነው እኮ የሚነግሩ። ምን አልከኝ? ምንም በቃ ሰው አምስቱን መልሰሃል። አልመለስኩም እንዴ? መልሰሃል እንዴ? እኔም እኮ ቤተሰብህ ነኝ። መልሰሃል? አልመለስኩም። መልሰሃል ፕሮፌት? አምስት ገና አንድ ነው እኮ የተናገርኩት። በቃ ቀና አንዱን ስትነግረኝ ልቤ ረሰረሰ። ሁሉንም መልሰሃል? በቃ መልሰሃል። አልመለስኩም። ኧረ አልመለስኩም። እሺ ሶላፊዴ ምንድን ነው? ሶላፊዴ ፊዴ ፊድ እንግሊዘኛ ስፓኒሽ ነው። ስፓኒሽ ሶላ ፊዴ ምንድን ነው? አምስቱ እንግዲህ የክርስቲያኒቲ ፒላር እየጠየቀኝ መሰለኝ። የክርስቲያኒቲ ፒላሮች የክርስቲያኒቲ ፒላር ሰባቱ የቤተ ክርስቲያን ነው ወይስ የክርስቲያኒቲ? የቤተ ክርስቲያን ሰባቱ ንገረኝ እስቲ። አንድ ቤተ ክርስቲያን ቤዙና የምትመሰረትበት ከተመሰረተች በኋላ እንግዲህ እስካሁን ድረስ በዓለማችን ላይ ሉተር ክርስቲያኒቲን ከጀመረ በኋላ እስካሁን ሰባት የሚሆኑ ሙቭመንቶች ተነስቷል። ሁሉም ሙቭመንቶች የራሳቸው የሆኑ አስተምሮ አላቸው። የራሳቸው የሆነ አስተዳደር አላቸው። ያው እንግዲህ ዶክትሪን ስንል አንድ ቤተ ክርስቲያን አንድ ራእይ የሚተዳደርበት ነው። እንግዲህ ሉተር ከካቶሊክ ከወጣበት ጊዜ ጀምሮ ብዙ ሙቭመንት ወደ ሰባት የሚሆኑ ሙቭመንቶች በዚህ ዓለም ላይ ተነስተዋል። ከሉተር ሙቭመንት ወደዚህ ማለት ነው። ለምሳሌ ፔንቴኮስታል ሙቭመንት ሊሆን ይችላል፣ ፌዝ ሙቭመንት ሊሆን ይችላል፣ ካሪዝማቲክ ሙቭመንት፣ አፖስቶሊክ ሙቭመንት የመሳሰሉት በዓለማችን ላይ ተነስተዋል። በተለያየ ጊዜ እግዚአብሔር ለሕዝቡ መመገብ በሚፈልግበት ወይ አይደለም። እኔ እኮ የጠየኩ እኮ ላስረዳክ ብዬ ነው እኮ ፒላሮቹን ላስረዳክ ብዬ ነው። እነዚህ ሁሉ በዶክትሪን ይለያያሉ፣ ግን ሁላቸውም አንደኛ የክርስቲያኒቲ ቤዝ የሚባለው ሰባቱ ቤዞች አንደኛው በአብ ማመን፣ በወልድ በመንፈስ ቅዱስ ማመን፣ መላእክቶች እንዳሉ ማመን፣ ሰይጣን እንዳለ ማመን፣ ሲኦል እንዳለ ማመን፣ የእግዚአብሔር መንግስት እንዳለ ማመን። እነዚህ ሰባቱ ፒላሮች ናቸው ማለት ነው። ሰባቱ ፒላሮች እነዚህ ቤዝ ናቸው። በዚህ ላይ ነው ቤተ ክርስቲያን የሚገነባው፣ ዶክትሪኖችም የሚገነቡት። እነዚህ ግን ቤዝ ናቸው ማለት ነው። እነዚህ ቤዞች ናቸው። ለምሳሌ የት ነው ከመጀመሪያ የት ነው ጌታን ያገኘኸው? የት ነው የምታገለግለው አንተ? እኔ ጌታን የተቀበልኩት በሙሉ ወንጌል ቤተ ክርስቲያን ነው። ከልጅነቴ ጀምሮ ማለት ነው። እሺ እንግዲህ አሁን ሰይጣን እንዳለ ማመን፣ በአብ ማመን፣ በወልድ ማመን፣ በመንፈስ ቅዱስ ማመን፣ ሰይጣን እንዳለ ማመን፣ ሲኦል እንዳለ ማመን፣ መላእክቶች እንዳሉ ማመን ምናምን ምላል
ሲኦል የት ነው ያለው? ሰይጣንስ የት ነው ያለው? እነዚህ ፒላሮች ናቸው፣ የክርስቲያኒቲ ፒላሮች ናቸው ያልኩህ ሰባቱ ማለት ነው። ሲኦል የት ነው ያለው? ሰይጣንስ የት ነው ያለው? ሁለተኛ ከየት ነው አሁን ያወራሃቸውን መረጃዎች ከየት ነው ያመጣኸው? የት የማን ናቸው? ይሄ እኮ ይሄ እነዚህ አሁን የተናገርኳቸው ነገር ሁሉም ቤተክርስቲያን ላይ የሚያምኑት ነገር ነው። ሁሉም ሙቭመንቶች ተነስተዋል። ከሉተር ጀምሮ ሙቭመንቶች ተነስተዋል። ቅድም ሳማሁሉ አይደለም። እኔ አሁን ሰይጣን እንዳለ ማመን፣ ሲኦል እንዳለ ማመን፣ መልአክ እንዳለ ማመን ብሎ ሰባት እነዚህ የክርስቲያን ፒላሮች ናቸው ብሎ የነገረ ማን ነው? በምን አወቅ ብዬ ነው። ካነበብኳቸው ነው። ከየት ነው ያነበብከው? ብዙ መጽሐፍ ላይ አለ። ምን ብሎ እነዚህ የክርስቲያን ፒላሮች ስለ ቤዝ ሁሉም ቤተ ክርስቲያኖች ብትሄድ እነዚህ የክርስቲያን ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስቶች በየትኛውም ቤተ ክርስቲያኖች ውስጥ እንደ ፒላሮች ናቸው። ፒላር ስል በአብ በወልድ በመንፈስ ቅዱስ ማመን ሰባት ናቸው ብለህ እኮ ጠራሃለን። በአብ ማመን፣ በወልድ ማመን፣ በመንፈስ ቅዱስ ማመን፣ መላእክቶች እንዳሉ ማመን፣ ሰይጣን እንዳለ ማመን፣ ሲኦል እንዳለ ማመን እና የእግዚአብሔር መንግስት እንዳለ ማመን አልክ እኮ። ያ እነዚህ ሰባቱ የክርስቲያን ፒላር የሚባሉ ናቸው። ቤዝ ናቸው። ቤዝ ለአንድ ቤተ ክርስቲያን ለአንድ ሙቭመንት ቤዝ ናቸው። ከዚህ ውስጥ አንዱ ከጎደለ ቤዝ ናቸው ማለት መሰረት ናቸው። ፒላሮቹ ደግሞ ንገረኝ። እነዚህ መሰረት ሆነዋል። ፒላሮቹስ? ፒላሮቹ አንደኛው ጥምቀት ነው። እሺ፣ በኢየሱስ ክርስቶስ ማመን እምነት የጌታ እራትን መቀበል። እሺ፣ ፒላሮች የጌታ እራት መቀበል፣ በክርስቶስ ኢየሱስ ማመን፣ ኢየሱስ ክርስቶስ። ኦኬ፣ ሶስት ነው ያልኩት። ቅድልም ገና አራቱን ትጨምራል። ጨምር። እሺ፣ ያው መጣ፣ ቴክስት መጣ። የምን እንጂ ከቤተሰብ ይሆናል። ሌላ ምን አለ? ያ ከቤት ቴክስት አይደለም ነው እንዴ? እሺ ጠራኩና እንዴ ፒላሮች አንደኛ ጌታ እራት በአንድ ቤተ ክርስቲያን ውስጥ ጌታ እራት፣ ጥምቀት። እንግዲህ ጥምቀት ደግሞ የሉተር ማብራት ጠፋ። ኦኬ ሶሪ ማብራት ጠፍቶ ነው። ጨለማ ነው እንዴ እናንተ አካባቢ? ምሽት ናችሁ? የት ሀገር ነው? መስኮት አብራለኝ። እስኪ እንዴ ፕሮፌት ደግሞ ቅድም ብቻዬን ነኝ አላልክም እንዴ? አሁን ይታያል? አሁን መጣ ይታያል። እሺ አሁን ሰው መጣልህ ቤት? ምን አልከኝ? ሰው መጣልህ ወይ ቤት? ቅድም ብቻ አልነበርክ? ያ የጸሎት ክፍሌ ውስጥ ነው ያለሁት። አሁን መስኮት ተከፍቶልኛል። ወይ እንኳን መጡልህ። እሺ እና ምን አልከኝ? አንድ ቤተ ክርስቲያን ውስጥ የጥምቀት ስርዓት ሊኖር ይገባል። የጌታ እራት ስርዓት ሊኖር ይገባል። በኢየሱስ ክርስቶስ ማመን ሊኖር ይገባል። እሺ በአንድ ቤተ ክርስቲያን ውስጥ ግልጽ የሆነ አስተምሮ ሊኖር ይገባል። በኢየሱስ ክርስቶስ ላይ የተመሰረተ አስተምሮት ሊኖር ይገባል። እሺ
ይሰማል ድምጽ? አረ እኔ እየሰማሁ ነው። ሌሎቹ ይስሙ አይስሙ አላውቅም፣ እኔ ግን እየሰማሁ ነው። ይሰማል ይሰማል። ኦኬ እንግዲህ ለምሳሌ በጥምቀትም ላይ ብዙ አይነት አስተምሮች አሉ፣ ስርዓቶች አሉ እኮ። አልጨረስክልንም እኮ አልጨረስንም እኮ። አምስቱ ሰባቱ ቅድሞቹ መሰረት ናቸው። ሰባቱ በአብ ማመን፣ በወልድ ማመን፣ በመንፈስ ቅዱስ ማመን፣ መላእክቶች እንዳሉ ማመን፣ ሰይጣን እንዳለ ማመን አደለ፣ ሲኦል እንዳለ ማመን፣ የእግዚአብሔር መንግስት ማመን መሰረት ናቸው። ሰባት መሰረቶች ያ እነዚህ ሁሉም ቤተ ክርስቲያን ውስጥ ያሉ መሰረቶች ናቸው። ከዚህ ውስጥ አሁን ለምሳሌ መንፈስ ቅዱስን አላምንም። አሁን ደግሞ እንትኖችስ? እሺ ሰባቱ ደግሞ ፒላሮችስ? እሺ ሰባቱ ፒላሮች ቤተ ክርስቲያን ውስጥ ሊኖር የሚገቡ እንደ አንተ ከሆነ ሰባት አሉ ታዲያ ያልከው ሳታውቃቸው ነው እንደ ሰባት አሉ የምትለው? መሰረት ነው ያልኩት እኔ። ፒላሮችን ሰባት ናቸው አልክ እኮ። ኖ ፒላር ሰባት ነው አላልኩ። መሰረቱ ፒላር ስንት ነው? የቤተ ክርስቲያን መሰረት መሰረቱ ነው። በዚህ መሰረት ላይ የሚታነጽ ማለት ነው። እሺ ፒላሮቹ ስንት ናቸው? እሺ ፒላሮቹ ስንት ናቸው? እሺ ፒላር የቤተ ክርስቲያን ፒላሮች ያው እንደ ቤተ ክርስቲያኑ ይለያያል፣ እንደተሰጠው ራእይ ማለት ነው። ለምሳሌ ግን በአንድ ቤተ ክርስቲያን ውስጥ የጌታ ራት ስርዓት ሊኖር ይገባል። ቆይ አንዴ ይጨርስ፣ ፕሮፌት ይጨርስና ከዛ ትቀጥላለህ። ቶኒ ቆይ እንጂ እሱ እኮ አንዱ አማኑኤል ኬር ነው። አንዱ ፒላር የመጀመሪያ አማኑኤል ኬር ነው። በምን ጉዳይ ነው የምትወያዩት ፓስተር ሶፊ? ስለ ሶላዎች፣ ስለ ቤተ ክርስቲያን ፒላሮች እየተወያየን ነው። ሶላ ምንድን ነው? ሶላ ሶላ ነዋ። ሶላ ምን ይተርጎምልና በአማርኛ ሶፊ? ሶላ ማለት ብቻ ማለት ነው በአማርኛ። የፓስተር ቢንያም ጥያቄ ይመስላል። አይ ፓስተርነቱ ተሽሯል እኮ ራሱም ሽሮታል እኮ። አባ ወይም ደግሞ ቢንያም ሽታይ በሚለው ይያዛል። ዴቫ ሰላም ነው? ዴቫ ሰላም ለእናንተ ይሁን። እንዴት ናችሁ ሁላችሁም? ሰላም ይብዛ። ፒላር ሰባት ነው አለ፣ መሰረት ሰባት ነው አለ። አስራ አራት ማለት ነው። ምን ናቸው እነሱ? አስራ አራቱ ፒላር እና መሰረት ሰባት ሰባት አስራ አራት ማለት ነው። እስኪ ፓስተር ሶፊዬ። አቤት። ወደ ትልቁ ቦታ አስገባኝ እስኪ። እሺ ፕሮፌት እሱን ወደ አንተ መልሰውና እኔን አድርገኝ። እሺ አይ እንዳማረብኝ ይታይ ብዬ ነው ማለት አለው ለማለት ነው። ከዚህ በላይ ገና ይመርብን። እግዚአብሔር ይመስገን። እና እስኪ አሁን ወደ ጉዳዩ ምንድን ነው አልገባኝም። እስኪ አሁን ባይዘዌ በህፃን ፌቨን እና እንደገና በሀገር ጉዳይ ምናምን ቢሆን ጥሩ ነው። አስተር ሶፊ ተራ ይሰጠናል ብለን እየጠበቅን ነው እኮ። ተራ ይሰጠናል ብለን እየጠበቅን ነው። አንተ ገብተህ አፈንከን፣ እድል ሳይሰጠን ገብተህ አሁን በአቋራጭ ገብተህ። ፓስተር ሶፊ ለምን ተራ አይሰጠንም እንድናወራ? አይ ተራ የዳቦ ተራ አስመሰልከው አንተ ደግሞ። አሁን ቪትስ ገዝተህ ከታክሲ ተራ ስለወጣህ ተራ ረሳህ ማለት ነው? አረ እኔ ታክሲ ነግድቼ አላውቅም በእናትህ። ይሄ ደግሞ ምን የመንደሬ ልጅ ነው እንዴ? እንግዲህ ሰው በልቡ የሞላ ያንኑ ነው የሚያወራው። ስለዚህ አንተ ልብ ውስጥ ያለውን ንገረን። መንደሬ ምናምን የሚለው እኛ ውስጥ
እግዚአብሔር ይባርክ። በእኔ ውስጥ የሞላው መዳን በኢየሱስ ብቻ ነው። እንድንበት ዘንድ ከሰማይ በታች የተሰጠን መንገድም እውነትም ህይወትም የሆነው ኢየሱስ ነው ነው እኔ ውስጥ የሞላው። አሜን። እሱ የሁላችንም ነው። አይዞ፣ ያንተ የግል ሀብታ አይደለም። እንድንበት ዘንድ እንጂ እንድንበት ዘንድ ስላላልክ የጋራ ስለሆነ እሱን ተስማምተ እኔ ያልኩት በተራ ነው። አሁን በአገባባቸው ተራ አታርገው። አሁን የመንደር ንግግሩን ተውና መንገድም እውነትም ህይወትም ኢየሱስ መሆኑን ብቻ ነው እኔ መናገር የምፈልገው። ከዛ በተረፈ ከሀገር በላይ ምንም ስለሌለ በሀገር ጉዳይና በፌቨን ጉዳይ እናውራ። በቃ ሌላውን ተውት እና ፓስተር ሶፊ ተሸኔም ስላየው ደስ ብሎኛል። ሁላችሁንም ወዳችኋለሁ። እግዚአብሔር ይባርካችሁ። ኢትዮጵያና ህዝቦቿን እግዚአብሔር ይባርክ። ሰላም ለእናንተ ይሁን። ወዳችኋለሁ። ፓስተር ሶፊ እኔ ላውራ ይበቃኛል አይደል ሶፊዬ? ወይንስ የምትሉኝ ነገር ካለ ጥያቄ ያለው ይጠይቀኝ። ኦኬ፣ እሺ፣ ያው ቀጥሉ። እሺ፣ ያው ተሰጠኝ። ሶላ ምንድን ነው? ሶላ ብለዋል። ሶላ በአማርኛ ትርጉሙን ንገረን እስኪ። ኢቫንጀሊስት ጥያቄ አለ። እኔ አላውቅም። እኔም ጠይቄ ያለው የክርስትና መሰረት ምንድን ነው? የቤተ ክርስቲያን መሰረት ምንድን ነው እያለን ነበር ፓስተር ሶፊ። ምንድን ነው የክርስትና መሰረት የሚባለው? ሴጣንን ማመን ነው እያለን ነበረ። ሴጣን ማመን ሶፊ እንደዛ አይልም ብሎም ማያውቅም ሶፊ አላላ። እኔ ስላልሰማው እንደዛ ሶፊ አላላልኩም። እንደማመጥ እንጂ እሺ፣ የክርስትና መሰረቶች ምንድን ናቸው? የክርስትና ፒላር የክርስትና መሰረቱ ክርስቶስ ነው። ከሰማያት የወረደው በመንፈስ ቅዱስ ከድንግል ማርያም የተወለደው እነዚያ የአእምር ብእሴ ወእምኑ ያለችው የድንግል ማርያምን ታርጌት የመታው በአዳም የነበረውን ኃጢአት በድንግል ማርያም ኢየሱስ ክርስቶስ አናቱን ፈጥፍጦ እኛን ወደ ቅድስተ ቅዱሳን ወደ መንግሥተ ሰማያት ያስገባንን ኢየሱስን የሚተርክልን እውነትና እውነት ይሆን ከዘፍጥረት ዮሐንስ ራእይ የተጻፈውን እውነት ብቻ መናገር ነው። ይችን ነው የምናውቀው። እኔ በበኩሌ ይህን ነው የማውቀው። ሁለት ደቂቃ ለእኔ ነፃ ደቂቃ ወይ ሶስት ደቂቃ ይሰጠኝ ነፃ። እሺ፣ ይቀጥሉ። አመሰግናለሁ። ዴቭ ሚውት አድርገው። የክራይስትን ፊልም ስናይ የኢየሱስ የስቅለትን ፊልም ስናይ ኢየሱስ የስቅለት ፊልም ላይ አንድ የሆነ ቦታ ላይ ዲናር አመጣለትና ሲጠይቀው ከኋላ አንድ አቃጣሪ ድምፅ ሰምተ ከሆነ ፓስተር፣ ጌታ ሆይ ተጠንቀቅ ይላል። በጣም ነው መወዳትና አንተም አሁን ፕሮፌት አማኑኤል ወርቁን አፍንጫውን ይዘ ስታናዝዝ እኔን አንድ ጓደኛዬ ተጠንቀቅ አለኝ። ለምን ስለው አንተ ስም ብልጽግና ይላልና እሱን ሶላ ከጠየቀው አንተን የብልጽግና መርሆች ይጠይቃል አለኝ። ስለዚህ ቀድሜ እችን የማስጠንቀቂያ ድምፅ ልክ እንደ ክራይስት ሰምቼ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ስለሆነ አንተም መሪዎቹ የምጠይቀኝ ከሆነ ተዘጋጅቻለሁ፣ ካልጠየቀኝ ወደ ሀሳቤ ላልፍ ነው። እውነት ለመናገር አይቀርም ነበረ፣ መጠየቅ አይቀርም ነበር። ምክንያቱም ሰው ነኝ ያለውን ነገር መሆኑን ማስረዳት አለበት ብዬ ስለማምን ነው። ምክንያቱም አንድ ነገር ሰው ነኝ ሲል የሆነውን ነገር ማወቅ አለበት። አንድ ሰው ክርስቲያን ነኝ ሲል ወንጌል አማኝ ነኝ፣ በተለይ በመጽሐፍ ቅዱስ ማምን የዳንኩ አዲስ ፍጥረት ነኝ ብሎ ካለ አምስቱን ሶላዎች የማወቅ ግዴታ አለበት። ለምንድን ነው የማወቅ ግዴታ ያለበት? የኢትዮጵያ ወንጌል አማኞች ወይም ቦርናጌን የሆነ ሰው በአምስት ነገሮች ከሌሎች ቤተ እምነት ይለያል። በአምስት ነገሮች ይለያል። ስለዚህ በአምስቱ ነገሮች የተለየ ሰው ወንጌል አማኝ መሆኑን እንመሰክራለን፣ ትክክል ነህ እንለዋለን። አምስቱን የሶላ ስክሪፕቸር የማያውቅ ሰው ክርስቲያን ነው ለማለት ትንሽ እንትን ይሆናል። ምክንያቱም ደህንነት ትምህርት ላይ በቸርች ያለፈ ሰው በሙሉ እሱን ማወቅ መቻል አለበት። በእንግሊዝኛ ላያውቀው ይችላል፣ ወይም ግሪኩ ላያውቅ ይችላል፣ በተለያዩ ነገሮች ላይ። በአማርኛ ግን ብቻዎች የሚባሉትን ለምሳሌ ሌሎች ቤተ እምነቶች በመጽሐፍ ቅዱስ ብቻ ያሉ መጽሐፍ ቅዱስን ብቻ አንቀበልም ይላሉ። ክርስቲያን ሊሆኑ ይችላሉ፣ ከመጽሐፍ ቅዱስ ውጪ የሚጨምሩት ነገር አላቸው። ለምሳሌ በእምነት ብቻ የማይሉ አሉ። ለምን? በስራችንም ነው ብለው ልክ እንደዛ
አምስቱንም ክብር ለእግዚአብሔር ብቻ እንደዚህ ያለን ምንላቸው ነገሮች ነውና ሙሉ ነገር አንድ ነገር ማብራሪያ በደንብ እየሰጠን ምን ይወያይ ይሆናል። በነገራችን ላይ በዛ ሐሳብ ነው እየሄድን ያለነው። ስለዚህ ብልጽግና በቀጠል ትችላል ቀጥል። ፓስተር ሶፊ በጣም አመሰግናለሁ። የሐሳቤን ከመጀመሪያ በፊት መጀመሪያ ስለአንተ ሚዲያ እከታተለዋለሁ ሚዲያንና ያልተለመደው መልኩ ጤነኛ የሆኑ መስመሮችን ለማስያዝ ስፔሻሊ አንዳንድ ሰው ነቁራም ይመስለዋል፣ ማፋጠጥም ይመስለዋል፣ ማሳጣትም ይመስለዋል። ግን በመሰረታዊነት አሁን በቀደም ከጴንጤ ወጥቶ ወደ ኦርቶዶክስ የሄደው እንትን ነበርኩ ሲል ያፋጠጥከው ልጅ ተመችቶኛል። አንተ መጀመሪያም አላመንክም ነበር የሚለውን ማለት ነው። ሰው ላመነበት ወይም ለተከተለው ነገር ፕሮፐርሊ ነገሮችን ማወቅ አለበት። እኔ ለምሳሌ ብልጽግናን ስደግፍ ፕሮፌት አማኑኤል ሚውት አድርገው ብልጽግናን በፓርቲ ደረጃ በመጽሐፍ ቅዱስም ሰው ሁሉ ለበላይ አለቆች ይገዛ ተብሎ ተጽፏል። በመርህ ደረጃ ደግሞ ምንድን ነው ብልጽግናን እንድደግፍ ያደረገህ ነገር? አሁን ያለውን ነፍ የሚነሳ ነገር አለ። እንደዚህ ማድረግ አልተቻለም ብሎ ሰው የሆነች ነጥብ ያነሳል። እኔ ግን ፕሮፐርሊ ላስረዳ የምችለው ማንንም ላሳምንበት የምችለው በቂ ነገር አለኝ ብዬ ነው የምከተለው። ስለዚህ ቅድም ከጠየከኝ አይቀር የብልጽግና ስድስት መርሆዎች አሉት። አንዱ ህዝባዊነት ነው፣ ዴሞክራሲያዊነት፣ የህግ የበላይነት፣ ተግባራዊ እውነታ፣ ልማትና ፍትሃዊ ተጠቃሚነት፣ ህብረ ብሔራዊ አንድነት፣ ህብረ ብሔራዊነት። ይሄ እንዲያውም ሲያድግ ከፍ ብሎ ወደ አፍሪካ ሁሉ ለማስፋት እየተሰራ ያለ ስራ አለ። አሁን ባለው ሁኔታ ብዙ ሰው የመንግስት ዋናው ስራ የዜጎችን ሰላም ማስከበር ነው ይላል። የሁሉም ጥያቄ ስለሆነ ፖለቲካ ነው ተብሎ የሚፈራ ሳይሆን ይሄ ትክክለኛ ሎጂክ ስለሆነ መንግስት ምን እየሰራ ነው የሚለውንም ማውራት ይቻላል ማለት ነው። ስለዚህ ብዙ ሰው እንዳየኸው መንግስት ሰላምና ጸጥታችንን እያስከበረልን አይደለም፣ ሰላምና ደህንነታችንን እያስከበረ አይደለም፣ ስለዚህ አገር እየታመሰች ነው፣ በዚህ ስድስት ዓመት ይሄ የመጣው ብሎ ትላንትን በረሳ መልኩ ትላንትን ኮንሲደር ባላረገ መልኩ የሚያነሳቸው ነገሮች አሉ። ዛሬም ጭምር ሌባውም፣ ወንበዴውም፣ ዱርዬውም፣ አጋቹም በህዝቡ መሀል ነው ያለው። አብነት እያነሳን መነጋገር እንችላለን። ሁለተኛው ደግሞ የፖለቲከኞች ቁማር ደግሞ አለ። እኔ አሁን አንተ ክርስቲያን ነህ፣ ይሄኛው ያንተ ኢሹ አይደለም፣ ለመንግስት መጸለይ ይሆናል የእናንተ ኃላፊነት። ምንድን ነው ፓስተር ሶፊ ካልተመቸህም ወሬ በሱ አይደለም እንትን በልቶኝ ነው። እሺ እኔ ደግሞ እኮ ካልተመቸህ ብዬ ነው። ስለዚህ ለምሳሌ ያህል እኔን ለመናገር ምን አለ መሰለህ፣ በፖለቲካ ጉዳይ እኔን የሚመለከተኝ አይደለም። እዚህ የምናወራው በተለያዩ መንፈሳዊ ጉዳይ ነው። ግን ላስቆምህ ያልፈለግኩበት ምክንያት ሀሳብህን መጀመሪያ ልግለጽ ብለህ ስለገለጽክ ነው። ስለዚህ ከዛ አንጻር የማንም ሀሳብ ነው የማስተላለፍ፣ ሀገራዊም መንፈሳዊም ጭምር ነው። ስለዚህ ጨርስ ሀሳቡን ሶፊ። ተባረክ ፓስተር። ጨርስ። የሚሳደቡ ግን ነውረኞች ግን በጣም ዋልጌዎችን ግን እንደው መቼም ሶፊ ያው ከአንተ ስለተማርኩ ትቼዋለሁ። እሺ ቀጥል ወንድማችን፣ እግዚአብሔር ይባርክ። ስለዚህ ኤኒዌይስ ቅድም ብለሃል ሰው የተሞላውን ነገር ነው የሚያወራው። ስለዚህ ከእንደዛ አንጻር ነው ጥያቄዎችን ነው ማነሳው። ስለዚህ ሀሳብህን መጨረስ አጠር ባለመልኩ መጨረስ ይችላለ። ከዛ በተረፈ አንተ የምታወራቸው ነገሮች አንተን የሚወክሉና በአንተ ላይ ሀሳብ ስለሆኑ ከዛ አንጻር ነው። ከዛ በተረፈ አልተመቸኝም ተመችቶኛል የሚል ከኔ አንደበት የወጣ ነገር ስለሌለ በደሱ አስብ። በእርግጥ የፖለቲካ ጉዳይ ለእኔ አዲስ ስለሆነ ነው። ግን ያው ቀጥልና ሀሳብህን ጨርስ አንተ። ኦኬ፣ እኔ የኢትዮጵያ የሃይማኖት ሀገር ስለሆነች እግረ መንገድ ይሄም ደግሞ የእምነት ቤት ስለሆነ የሃይማኖት ቤት እንዳልሆነ አውቃለሁ። ይሄ የእምነት ቤት ስለሆነ የምታምኑት የእምነት መሰረታችሁ ቤዝ ያደረገው ትሪኒቲ ላይ ይመስለኛል። እና ኢትዮጵያ የሃይማኖትም የእምነትም ሀገር ነች እና እኔ በጣም እዚህ ውስጥ ላሉት ሰዎች ከታችም ያሉትን ሰዎች ማክበር እፈልጋለሁ። ያልሆነ ነገር መናገር ምናምን አልፈልግም፣ ፈጣሪም ይረዳኛል። ግን አንድ ፖይንት መናገር የምፈልገው ይሄ ሀገር ፖለቲካው ስርወ መንግስቶቹ ሲመሰረቱ ትላንት
በደም ነበር የተመሰረቱት። ደም እየተገበረ ነው የተመሰረተው። ይሄንን ምን ወጣው አቅ ነው ክርስቲያኑ በመስመሩ ሙስሊሙም በመስመሩ ጸልዮ ነፃ ምን ወጣበት የርግማን ምድር የተሰሩት ቦታዎች ላይ ተቀላላ ሲፈነቀል የሰው ጭንቅላት የሰው አጽም ነበር የሚገኝ እየተገበረ ማለት ነው። ዛሬም ጭምር ህፃናት የሚታገቱት ያልተገባ ድርጊት እንደዚህ እንደዛ ብለው ለሚዲያ ማይጠቅሙ ነገሮች ጭምር እየተደረጉ ያሉት ግብር ነው ለስፒሪት ዓለሙ ማለት ነው። ይሄ የጴንጤዎች የኦርቶዶክስ የሙስሊሙ የምናምን ጉዳይ ሳይሆን እንደ ሀገር ይሄን ኖርማል ሰው የሚጸየፈው ነው። እናንተ ደግሞ ክርስቲያኖች ስለሆናችሁ እንድትጸልዩና ሀገር ካለችበት እስራት ነፃ እንድትወጣ እኔ ዊሽ አደርጋለሁ ማለት ነው። በመጨረሻ አንድ ጥያቄ አለኝ። አምስቱ ፎላዎች ምንድን ናቸው? ፓስተር ሶፊ ሰው ማፋጠጫ ሆነ ንገረን እንጂ እኛም ሌላ ቦታ እንድናወራ ካላወቅከው አንተም እንግዲህ ሰው እንፈልግ አሊያ ንገረን እባክህ። እንደ ቅድም እኮ ስለ ሶላዎች አንስቼ አሰማም እንዴ? መልሶቹን እኮ እየተናገርኩ ነበረ። አልሰማም ማለት ነው ፓስተር? ሌላም ያልሰማ ሰው ሊኖር ይችላል። ምን አልኩኝ? አምስቱን መሰረታዊ ነገሮች የማያውቅ ሰው ከሌሎች ቤተ እምነቶች በምን እንደምንለይ አያውቅም። በእምነት ብቻ መጽሐፍ ቅዱስ ብቻ ክብር ለእግዚአብሔር ብቻ ብዬ ጠራውና ሙሉ ማልናገርባቸው ደግሞ እነዚህን ሀሳቦች ገና በብዙ እናወራቸዋለን ብዬ ስላልሰማህም ማለት ነው። ሶስቱንማ እኔም ቅድም ስታወራ እኮ ጎግል ላይ ሰርች ሳደርግ ሶስቱን አገኘኋቸው። ሁለቱን ከየት ላምጣቸው? ልቆፍር የተቀመጥኩበትን መሬት? እሱን ደግሞ ሁለቱን ደግሞ ነገ በዚህ ሰዓት እናወራቸዋለን። ገና ብዙ አልተጠየቀ ሰው አለ። ሶፊ ጥያቄ አለኝ ሳያወጣ ጠይቀው። ወንድሜ እንግዲህ ብልጽግና ምናምን የሚል ለጥፎ አይቼ ነው የተናገራቸው መሪዎችን አዳምጫለሁ። ነገር ላይ ቢመልስልኝ ሳያወጣ ደስ ይለኛል እኮ። ምናምን የለውም ብልጽግና ምናምን የሚል የለውም። ብልጽግና ብሎ አለው እንጂ ምናምን የለውም ብራዘር። አዎ እንግዲህ እኔ አጋጣሚ ያው የተለያዩ ፖለቲካ ሰዎችን ስለምጠይቅ በተለይ በዚህ በፍትሐዊነት ስትል ሰምቼ ነበረና በአስተዳደር በኩል ክፍለ ከተሞች የተለያዩ ቦታ ስንሄድ ብዙ ስቃዮች አሉ ይላሉ። እኛም ሄደን በአካል እንዳየነው ከንቲባዋም እንደተናገሩት መስራት ማትችሉ ከሆነ ቦታ ልቀቁ ሲሉ ሰምተናል። እና በዚህ ጉዳይ ላይ ምን ትላለህ? ፍትሐዊነት ሰፍኗል ብለህ ታምናለህ? አመሰግናለሁ ተሽዬ። የብልጽግና አንዱ መርህ ነው ፍትሐዊነት። ግን ችግሮች ልቀታችን ነው የሚለውን ነገር ክቡር ጠቅላይ ሚኒስትር ዶክተር አብይም ጭምር ተናግረዋል። ሁሉም ሰው ችግር ብለህ ስታወራው ቀበሌ ነው የሚልህ። ባይዘው ስትለፈልፍን ቀበሌ የሚል ስድብ ነው። አሁን የሆነ ሰው ሲለፈልፍብህ አቦ ይሄ ቀበሌ ነው ምናምን ነው የሚለው ሰው። ስለዚህ የቢሮክራሲ ማለት ይሄ የመጉላላቱን ቢሮክራሲ ማለት ነው፣ ፕሮሰሱን ሳይሆን እሱ መገለጫዎች ነው። ግን ይሄ እንደኔ የፐርሰናል አቋሜ ሲወልድ ሲዋለድ የመጣ ነው። በእርግጠኝነት የምነግርህ አብዛኛው ከታች ያለው የብልጽግና አመራር ተፈትሾ ነገ ከነገ ወዲያ የሚስተካከል በወጣቶች የሚተካ ሆኖ ከትላንቱ ስርዓት ቅጂ ጃኬቱን ገልብጦ የገባ ነው። ቀይሮ አይደለም፣ ከለር ገልብጦ። በቀይ ነበር ያኔ የሚለብሰው፣ አሁን በሰማያዊ ይለብሶታል። ያኔ በሰማያዊ ከነበረ አሁን በቀይ ጃኬቱን ገልብጦ አመለካከቱን ሳይቀይር ውስጡን ሳያጸዳ የገባ ነው። ከዚህ ውስጥ ደግሞ ዘመኑን ረጅም ዘመን አንድ ሰው ጡረታ ለመውጣት ሚኒመም 60 ዓመት ያስፈልገዋል። ስለዚህ ያለፉት እየተቀጠረ የገባው ሌባ ስለሆነ ጡረታ አልወጣ። እነዚህ ሌቦችን የማጽዳት ስራ መስራት ያስፈልጋል። ብልጽግና ፕሮፐርሊ ለሚቀጥሉት ጊዜያት የሚሰራበት ነው የሚሆነው። ይሄ የኔ የግል አቋሜን ነው የምነግረው። ከታች ያለው አይደለ መኪና መንዳት እንኳን ማይቻልባቸው ቦታዎች እንዳሉ ታውቃለህ። መሬት አስተዳደር ሄደ ቤት ማዞር አትችልም፣ የግንባታ ፍቃድ ማውጣት አትችልም። መንገድ ትራንስፖርት ሄደ ቦሎ ማድረግ አትችልም። እነዚህ ሁሉ መታወቂያ ስታወጣ ሌብነት ነው። ኤቭሪቲንግ ሌብነት ላይ ቤዝ ያደረገ ነው። ይህን ግን ለመንግስት ብቻ የምንገፋው ጉዳይ ሳይሆን የሃይማኖት አገር ከሆነች ክርስቲያኑ ብር ባለመስጠት በመታገል በመጮህ መብቱን ማስከበር መቻል አለበት። ሌብነት ፓስተር ሶፊ የከፈተው ቤት አይደገፍም። ፓስተር ይደገፋል? አንተ ለትራፊክ ብር ሰጥተህ ታውቃለህ? ፓስተር ምን አልከኝ? ኔትወርክ ተቋርጧል። ለትራፊክ ብር ሰጥተህ ታውቃለህ?
እኔ ጋር ኔትወርክ ጥሩ አይደለም። እሺ በቃ ቆይ፣ ሌሎቹ ኔትወርክ ጥሩ የሆነ እንትኖ ፕሮፌቶች ምናምን ኔትወርክ ያለው ሰው ጋር አውሩ። አንተ ግን ፖለቲካ ነበር መስራት ያለብህ፣ ያዋጣህ ነበር። ዝም ብለህ ሌላ ሚዲያ ክፈት ወይ ፌክ አካውንት ምናምን ክፈትና። ቅድም ደግሞ አንድ ጥያቄ ነበር ለዶክተር ሚራክል እኮ አመለጠኝ እንጂ ትጠይቀዋለህ። ምላሱን አሁን መጣ፣ አሁን መጣ። ኦኬ ይሄኛውን ነው ብትሆን አሁንም የለም ትላለህ በእርግጠኝነት። ለምን የሞጣን ምላስ አያሽልንም? ዶክተር ሚራክል ግን በማሸት የሚያስተካክል ከሆነ ኔትወርኳ ሄደች በእናትህ። ዛሬ ደግሞ አሁን ሰው ይወደድኩት። ሁለት ነበረች ጠፋች። አቡ ሱቢ አንተ የአራዳ መጨረሻ ነው። የአራዳ መጨረሻ ግን ለዶክተር ሚራክል በውስጥ ላክለት። እውነት የነ ሙጣና የመሰሎች ምላስ ይሽልን እንጂ እና አይ ቲንክ ተሼ ጨርሰሃል። ጥያቄ መሰል ሌሎች ጥያቄ ካላችሁ ድል ስጥ። አንድ ጥያቄ ነበረኝ ሶፊዬ። አይ ቅድም ሲቆፈሩ የሰው ጭንቅላቶች እዚህ ሀገር ስፕሪቹዋል ነገሩ ከፍተኛ ነው ብሎ ነበር እና እንደው አንዳንድ የወጡ ያላየናቸው ነገሮች ካለ ቢያሳየን። እኛ ጋም አንድ ታሪክ ስላለ በተለይ በዚህ በስሮ መንግስት ላይ መጽሐፌ ማላውን አሳያለሁ እና እንደው ማላቀው ነገር ካለ ቢነግረን ብዬ ነው። በቃ ተደዋወሏ፣ ተደዋወላችሁ፣ አብሮ ተደዋወሉ፣ ቶሎ ተደራረጉና አውሩ አውሩ። ግን ፓስተር ሶፊ እኔ አንድ ነገር ይሄኛው ፖለቲካዊ ይቅርና አሁን ተሼ መሸሽ የሚፈልገው ሪያሊቲ ይሄ ምድር ላይ ጎረቤት ጎረቤቱ ላይ እየሟረተ አንዴ መኮረኒማ ሰቀለብኝ፣ ዶሮ አዘረብኝ፣ የሞታ አይጥ አለብኝ ሲባል የነበረበት ዓለም ነው። ኢቨን ፕሮቴስታንቶቹ ሲመጡ እኔ አክቹዋሊ ፕሮቴስታንት አይደለሁም፣ መዝሙራቸውን በጣም ነው የምወደው። ትልቁ ጦርነት የነበረው አዋረዱን ነው። ሰይጣኑ እየጮኸ ሚስጥር ያወጣል። እንደዚህ አርገሽ ምናምን ታውቁ ከሆነ ፋይናሊ እንዲያውም አንድ ቤተ እምነታቸው መገለጥ ማጋለጥ አይደለም ምናምን የሚባል ነገር ሁሉ መጥቶ እንደነበረ አውቃል። ምንም የምንሸሸው ሀቅ አይደለም። እኛ ኖረን ማለፍ ነው ያለብን፣ ለልጆቻችን የምናስረክበው ሀገር። ይሄ በሟርት የተተበተበ ሀገር እንደሆነ አታውቅም? አንድ ሁለተኛ አይቻለሁ፣ እኔ አውቃለሁ። አክቹዋሊ አንተ ፎቴን ስላላየ ነው። በየሰፈሩስ የሚከበር የሚሞገስ ከፍ የሚደረግ በአመት የሚካሄድበት ጠንቋይ የነበረበት ሀገር አይደለም? ምን እናውቃለን እኮ እነ ታምራት ገለታን እኮ ያሳሰራቸው እኮ መጠንቆላቸው አይደለም። የአንድ ባለስልጣን ልጅ እኮ እጁ ላይ ሞቶ ነው የታሰረው። ስለዚህ ምን አሁን የጭንቅላት ሲሆን ፖለቲካ ለማድረግ ማንሻፈፍ ሳይሆን ይሄ ምድር ከዚህ ስርዓት መውጣት አለበት። የሰለጠነ ቶ ሃይማኖታዊ ነገሩን እነ ፓስተር ሶፊ ይነግሩናል። እንደ ሰለጠነ ዓለም ግን አንዱ የአንዱን ምቀኝነት አንዱ አንዱን ለማጥፋት የሚሄደው ነገር መቆም መቻል አለበት። ምንም ጥያቄ የለውም። ብሔረሰብ እየተጠራ መጫኛ ያቆማል የሚባልበት ሀገር አይደለም እንዴ? በስም ከሃይማኖት ተቋም የሆነ ስም ተሰጥቶ ማለት ነው። ስለዚህ ይሄን ፋክት አንተ መጽሐፍ ካልፈለግ ዘለ እንትን ነው እኮ ምን አለ መሰለ፣ እኔ አሁን አንድ የሰማሁት ታሪክ በቅርብ እንግዲህ እኔ ጋ ቸርች መጥቶ የመሰከረ ሰው ነው እና የነበረበት ሁኔታን በግ ጠፋባቸው ከቤታቸው እና በግ ጠፍቶ በወቅቱ በግ 1000 ብር ነበረ። ለጠንቋይ 7000 ከፈለ። ማንን እንደሰረቀው እና አንድ በግ ጠብቶበት ሌላ 6 በግ ሄዶ ከፈለ። እና እንደዚህ አይነት ነገሮች ነበሩ አሉም። አሁንም በተለያየ ሁኔታ ያው እኛ መንፈሳዊ ዓለም ላይ ስለምንሰራ ሟርቱ፣ ድግምቱ አብዛኛውን ያው እዚህ ቁጭ ብለን እኮ የሚሟርትብን አለ። በኮሜንት ይሟርታል፣ አቅሙ ከቻለ ደግሞ ገንዘብ ከፍሎ ይሟርታል። አሁን ደግሞ ፎቶችንም ቪዲዮችንም ሶሻል ሚዲያ ላይ ስላለ ፎቶችንንም ይዞ ሄዶ የሚያስሟርት አለ እና እንደሱ አይነት ነገሮች አሉ። እውነት ነው። አሁንም እና ሟርት የተሰበረ ይሁን የተገለበጠ ይሁን አንቀበልም። ብዙ በዚህ አጋጣሚ የሚስሙ በእኛ ላይም በተለያየ ቦታ የሚሟርቱ ያው ሟርት በእስራኤል ላይ አይሰራም። ስለዚህ በያዘ እጅ ፓስተር ለእኔ ጸልይልኝ፣ በያዘ እጅ እኔ ሳይደገምብኝ አይቀርም። ነገሬ ሁሉ ወደኋላ ነው። እባክህ ጴንጤ መሆን አይጠበቅብኝም መቼም አይደል? የምሬን ነው። ከቁም ነገር ነው የማወራው። ማንም ቤተሰብ ማንጠልጠል ይችላል። እኔ ቁም ነገር ነው እያወራ ያለው። እንዴ ኑሮ ይል ኑሮ እውነት ነው።
እና ጌታ ይባርክ። እንግዲህ ወደ ኋላ የቀረው ነገር ወደፊት ይምጣል በጌታ በኢየሱስ ስም አሜን። እንደሱ ይወድላል። እርግማን ተሰብሯል በአጠቃላይ አሜን። ሚበሳጭ ካለ ይበሳጭ። ፓስተር ተናገር፣ እኔ አሜን እያልኩ ነው ቆሜ። መድኃኔዓለም ምስክሬ ነው። በቃ ነገሮች ተከናውነዋል። በቃ መሰበር ያለበት ተሰብሯል። እየቀጠልክ ነው የምትሄደው፣ እየጨመርክ ትሄዳለህ። መጽሐፍ እንደሚናገር ለጻድቁ መልካም ይሆንልሃል ነው የሚለው። ያው መልካም ነገር ደግሞ መነጋገር መለመድ አለበት፣ ጥሩ ነው። ግን የእኔ ኔትወርክ እየቀነሰ ነው በቃ። አይ እዚህኛው ላይ ጨምሯል፣ እዚህኛው ላይ ጨምሯል። ፖለቲካው ላይ ተከናውን በቃ ይሄው ነው። ኤኒዌይስ ሌላ ሀሳብ ያላችሁ ሰዎችም መጠየቅ የምትፈልጉ ካላችሁ እሱን መጠየቅ ቀጥሉ። ለፕሮፌት ነው ጥያቄ ያለኝ። እስኪ እስከ ዛሬ ስንት ሰው አጠመቀ? ፕሮፌት ካለ ቤት መልስልኝ። ኦኬ፣ የተኛው ነው እኔን ነው ወይስ ሌላው ነው የምጠይቀው? አንተ ነው። በአንተ እጅ ስንት ሰው ጌታን ተቀበለ? ስንት ሰው አጠመቀ? ኦኬ፣ ከትላንት ወዲያ ራሱ 17 ሰዎችን አጥምቀናል። ከትላንት ወዲያ እሑድ ሶፊ ግን አመጣውታ ወደ እኔ እኔ ላይ ሙድ መያዝ አልያለም ሶፊ መፋጠጥ ነው ያለበት። አበሻ እኔ ትክክለኛ አንድ ሰው እንደዚህ ነገር አምናለው ብሎ ካለ ለምነነበት እውነቱ ነው እኮ። ለምሳሌ ሰው እኮ ሳያቅ ነው ዝም ብሎ የሚከተለው። ምላሽ ስትሰጥ አይደለም እሱ ልክ ነው። ሶፊ አንዴ ሌሎችን ሚውት አድርጋ። የት ነው ያለ ነው ግን? ደህና ናችሁ? ሶፊዬ ሰላም ብያለሁ። ሌሎቻችሁም ከላይም ከታችም ያላችሁ እንዴት ናችሁ? ሁሉ ሰላም ነው? ሁሉ ሸጋ ነው ብያለሁ። ተባረኩልኝ። ዋለሁ ቀጥሉ። ሶፊ ያንተ ድምፅ እየተሰማ አይደለም። ቶኒ ለጠየቀው ጥያቄ መልስ እየሰጠው ነኝ ያለሁት። መቀጠል ይቻላል ወይስ እንዴት ነው? ቀጥል ፕሮፌት፣ እሱ ሌላ ስረዙ ነው። ኖርማሊ ፕሮፌት የሚል ሁሉ አንድ አይደለም። ፕሮፌት የሚል ስም ተሸክሞ ብዙ ሌላ የሚሰሩ ሰዎች አሉ። እኔ አሁን ለምሳሌ በአንድ ዓመት ከስድስት ወር ውስጥ ሶስት ጊዜ ነው ያጠመቅኩት። ሶስት ጊዜ ወደ 78 የሚያክሉ ሰዎችን አጥምቀናል። ጌታ ኢየሱስ ክርስቶስን የተቀበሉ ብዙ ሰዎች አሉ። ግን ተምሮ ሶስት ዙር ላይ በአንደኛው ወደ 32 ሰው፣ በአንደኛው ደግሞ እንደዚህ 19 ሰው፣ ከትላንት ወዲያ ደግሞ 17 ሰዎችን አጥምቀናል። ይሄ ብቻ አይደለም። ያው የተጠመቀ አንዳንዱ የማይዘልቅበት አለ፣ በአንዳንድ ምክንያት ሀገር በመቀየር አንዳንዶች ደግሞ ክትትል፣ ጠንካራ የሆነ ክትትል በሌለበት ቦታ ላይ ወደኋላ የሚቀሩ ሰዎች አሉ። እና ዋናው መሰረታዊ ነገር ከጥምቀት ያለፈ መጀመሪያ የእግዚአብሔርን ቃል ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበሉ ሰዎችን ማስተማር፣ የተማሩትን ደግሞ የውሃ ጥምቀት ማካሄድ፣ ከዛ በኋላ ደቀ መዛሙር ማድረግ፣ ከዛ በኋላ ደግሞ የአገልግሎት ትምህርቶችን እየሰጠን አገልጋይ ማድረግ ነው ማለት ነው። ኖርማሊ ሌላ ጥያቄ ካለ መጠየቅ ትችላለህ። እሺ፣ መሰረታዊ ትምህርት አንተ ነው የምታስተምረው። ቆይ አንድ ጥያቄ ተረጋጋ ሶፊ፣ እድል ሰጥተኛለህ። አንተ የት ቤተ እምነት ነህ? እኔ ፕሮቴስታንት ነኝ። ጆሚ ይህን ሰውዬ ቶኒ የሚባለው ሰውዬ በደንብ ጠይቅ። እሱ እያለፈ የሚጠይቀው ጥያቄውም ግልጽ ነውበሳችሁ ጥያቄ ልጠይቅ። ኦርቶዶክስ ነህ ወይ ፕሮቴስታንት ነህ? እኔ ፕሮቴስታንት ነኝ። በአምስቱ ሶላዎች ታምናለህ? እኔን ነው አይደለም። ቆይ ፕሮፌት ቶኒ በአምስቱ ሶላዎች ታምናለህ? አዎ፣ እኔ አምስቱ ሶላዎች ሳሚን እንደ ሉትራን ነው ማምነው። እኔ ጥምቀት እያደናቀኝ ነው አሁን። እንደ ሉትራን እንደ ፔንቴኮስታል አላልኩም። አምስቱ ሶላዎች ታምናለህ ነው አልኩ። ምን ናቸው ንገረኝ።
አይደለም ታምናለህ አታምንም? ፕሮቴስታንት ነኝ አልኩ። ምን ናቸው ንገረኝ። ፕሮቴስታንት ነኝ አልኩ። ቆይ አንዴ አምስቱ ሶላዎችን ንገረኝና አምስቱ ሶላዎች አንተ እንደ መጀመሪያ የምትጠይቀው አንተ ቶኒ አምስቱ ሶላ ሳታውቅ ነው የምትጠይቀው? ኦኬ ፕሮፌት ፕሮቴስታንት ነኝ ጋር አንተ የማወቅ ግዴታ አለብህ። ልክ ነህ ድሪም፣ ልክ ነህ አንተ። ችግር የለም አምስቱ ሶላ ምን እንደሆነ አስተምራለሁ እኔ። ችግር እሺ፣ ታስተምረናለህ። ቆይ ታስተምረናለህ። ታምናለህ አልኩ። ኦኬ ከፕሮፌት ጋር ልጨርስ። ታምናለህ? ምንድን ነው አንተ ነገር አለ። ቆይ ምን ማለት ነው ሶላ ማለት? ቆይ ፕሮፌት፣ ቆይ ምን ማለት ነው ፕሮፌት? ቆይ ታምናለህ አታምንም ነው አልኩ። ምንድነው እሱ? ምንድነው? ምን ማለት ነው? ሶላ ስትል ፕሮቴስታንት ነኝ ካልክ ታምናለህ አታምን ብዬ ጠይቀሃለሁ። መልስ። አያውቃቸውም። አያውቀውን ነገር እንዴት ያምናል? አይደለም እንዴ እያወቀ አይደል? አሁን ሲጠይቅ እንትን ስለነበረው ስለዚህ አንተ ታውቃቸው ንገረኝና እኔ እንደማለም አይደለም። ቆይ ሌሎቻችሁ ዝም በሉ። ከኔ ጋር ነው ማውራት ያለበት። አንተ ፕሮቴስታንት ነኝ ብለሃል አይደል? ሉትራን ነኝ ነው ሉትራን አይደለም ፕሮቴስታንት ነኝ ብለሃል። ሉትራን ነኝ አንተ የሚታምነው አንተ አታውቅም። ስለ ትምህርት አታውቅም አንተ። ሉተር እምነት ብቻ ሶላ ሲል አንተ ፔንቴኮስታል ስለሆን ምንም ስለማታውቅ ዝም አይደለም ብራዘር። ሌሎቻችሁ የሚጠርጉ ፔንቴ አይደለህም ነህ እያልኩ ሳይሆን ፕሮቴስታንትና ፔንቴ የተለየ ነገር ነው። ፕሮቴስታንትና ፔንቴ አይደለህም። ይሄ ምን አይነት ነው? ፕሮቴስታንት ነኝ ፔንቴ አይደለም። አንተ ፔንቴ ስለሆንክ እኔ እናንተ አንጀራለሁ። እሺ አሁን በአምስቱ ሶላዎች ታምናለህ? ድሪመር አንዴ ነው ልግባ። ድሪመር አንዴ ይቅርታ፣ ድሪመር ዝም በል። አይደለም እኔ ነኝ መጠየቅ ያለብኝ። በአምስቱ ሶላዎች ታምናለህ? ምን ማለት ነው ንገረኝ። አንተ እኮ ፕሮቴስታንት ነህ፣ ስለዚህ ማወቅ እኮ ግዴታህ ነው። እኔ ሉተራን ነኝ። ሉተራን አንተ አታምንም እኮ እኔ ሶላ ሲል እኔ እምነት ብቻ ሲል ገተራት አታውቅም እኮ ነው የሚል ሶላ ምን እንደሆነ ራሱ አታውቅም። እኔ ሉተራን ነኝ። ሉተራን አታውቅም እኮ ነው የሚል ሶፊ አንዴ ስርዓት እየጠፋ እኮ ነው እዚህ ጋር ድሪም። ምክንያቱም እዚህ ጋር ለመማር እስከገባን ድረስ አንዱ አንዱ ስላላወቅከው ነው። ልክ እንደዛ ከሆነ በቃ ቶኒን ጠይቀው። አንተ ቶኒ አሁን እየጠየቅኩት ነው። ጴንጤ ፕሮቴስታንት ነኝ ብለሃል። በአምስቱ ሶላዎች ታምናለህ? ጴንጤ ያሚን ሚነሱ ፕሮቴስታንት ስለሆንኩኝ ስለ ጴንጤ አይደለም የምጠይቅህ በአምስቱ ሶላዎች ታምናለህ? እኔ ሉትራን ነኝ። የሉትራንን ትምህርት ታውቃለህ? እኔም ምን አይነት አንተ አማርኛ ነው ወይስ ምንድን ነው ችግር? እኔ እያልኩ ያለሁት በአምስቱ ሶላዎች ታምናለህ ነው። ፕሮቴስታንት ነኝ ሉትራን ነኝ አምስቱ ሶላ ሲባል ምን እንደሆነ ይጠይቃለሁ። ጴንጤ ነኝ ካልክ ማወቅ ግዴታ አለብህ። ይጠይቃለሁ እኔ እኔ ሉትራን ስለሆንኩኝ የአንተን ትምህርት ስለማልቀበል እናንተ ሉትራንነት አታውቅም እኮ ነው የሚለው። አንተ ሙሉ ወንጌል ጴንጤኮስታል ነው። እሺ ምን አገባህ አንተ? እኔ ድሪም ይሄን ሰውዬ ተው፣ ይሄ አውቆ ነው በነበረው። አያችሁ ኦርቶዶክስ ክርስቶስ እየሄደ እየሄደ እየተባለ ብትሰ ድምፁ አይጣፍጥም፣ ጥያቄው አይጣፍጥም። ተው ድሪም አይጣፍጥ አያቅ አይም እንትን አይበል ዝም ብለህ እንደምትባል በየቤቱ ይሄ ነው። አትንጫችሁ፣ እኔ ሉትራን ነኝ። አንቀበላችሁም እናንተ። ሉትራን ነኝ ካልክ አምስቱ ሰዎች ታምናለህ አልኩ። ሶላ ምን እንደሆነ ሲጠይቀኝ ሶላ ምን እንደሆነ ማወቅ አለብኝ። ሶላ ምን እንደሆነ ሲጠይቀኝ አንተ ነው የምጠይቅ። ምክንያቱም ጴንጤ ነኝ ካልክ ፕሮቴስታንት ነኝ ካልክ አንተ የማወቅ ግዴታ አለብኝ። አንድ ጊዜ ይሄ ቤት ባለቤት አለው እኮ። እስካሁን የተጨቃጨቅንበት ምንም እየተማረንም እየሰማንም አይደለም። ያው ፓስተር ሶፊም ዝም ብሎ በታግሶ እየሰማን ነው።
ኖርማሊ ፕሮፌት የሚል ስም የተሸከሙት ሁሉ አንድ አይነት እንዳልሆኑ አንደኛ እንድታውቁ ነው የምፈልገው። በመቀጠል ፕሮፌት ካንተ ጋር እንቀጥል እንቀጥል ካንተ ጋር እኮ አንደኛ ድሪም ትክክል እኮ ነው። እዚህ ብልጽግና ወዳጃችንም አለ። አንተ አሁን ከመጣየቀ በፊት ሶላ ምንድን ነው ሶላዎችን ንገረኝ እኮ አንተ አንተ አታውቂም እኮ ስለ ሶላ እምነት ብቻ ኢየሱስ ብቻ ከላይ ያለው ፕሮፌት ፕሮፌት ከላይ ያለው እዚህ ጋር ሚውት አድርግ ያ ሚውት አድርግ ኦኬ ፕሮፌት እምነት ብቻ ኦኬ አንድ መጽሐፍ ቅዱስ ብቻ ሁለት እግዚአብሔር ብቻ እግዚአብሔር ብቻ ምን እምነት ብቻ ኢየሱስ ብቻ ይሄን ተው በእናት ቢያንስ ቃጥል አንተ እኮ መሰረታዊ ትምህርት የምታስተምር ሰው እኮ ነው። ዳጅስ ታማኝ ነው ፈተና እንደዚህ አይነት ፈተና ፕሮፌት አትመልስለት ምንድነው ቶኒ ካወቅ ካላወቅ የራስህ ጉዳይ የምን መፈታተን አረ ይሄ መሰረታዊ ትምህርት የታውቆ ነው መሰረታዊ ትምህርት ነገር አንተ ማታውቀው ለምን ጠይቃለህ? ና ቆይ ቆይ እኔ አትናፍኝ ስለል ሰማኝ እንዴ ቶኒ ስማ ቢልጽግና ተው አንተ ኦርቶዶክስ ነህ መሰለኝ ተው በምን ተማን በጥማ የመጣው አንተ ቶኒ ቆይ አንዴ ብልጽግና ስማ ብልጽግና ተው ፕሊስ ተረጋጋና እኔ ፕሮፌት መሰረታዊ ትምህርት አስተማሪ ስለሆነ ለመረጋጋት ምን ማማራ ይቻላል ተረጋጉ ቶኒ አንተ ፊሳ ተባረክ አንዴ ቆይ ቶኒ አንደኛ ከመጠየቁ በፊት ማን ነው እሱ ኬት ነው የመጣው ቀደም ድሪም ለምጠይቀው ለአንድ ጥያቄ መልስ መመለስ ያልቻለ ሰው ገና ስለ ሶላ ቀደም ሚሴጅ ላይ አምስቱን ስጥፍ የነበርኩት እኔ ነኝ ፓስ ፕሮፌት ሉትራን የሚባል ቸርች አለ መካነ ኢየሱስ የሚባል አቃለው ሉትራን እኔ ይሁን ዝዋይ ቤተክርስቲያን ላይ አገልግያለሁ ኦኬ ምንድን ነው የምታምነው ሉትራን ቤተክርስቲያን ታውቃለህ እሱ የራስን አንተ ወቀው በቃ ኦኬ ስለዚህ ከሉትራን ነው እኔ ከሉትራን በቃ አንተ የራስን ካወቅ ወቅ ግን ይሄ ፕሮፌት የሚስም የተሸከመ ሁሉ ዝም ብሎ መንገደኛ ወጠጤ እንዳልሆነ ማወቅ አለብህ አንተ ፕሮፌት ትክክለኛ ስለሆን አንተ አሁን ታስተምረን አለ ሶላዎችን ንገረኝ ፕሮፌት አትንገረው ምክንያቱም ሶፊ ከሶስቱ ውጪ እንዳይነገር ብሏል ሁለቱን ከፈለጋችሁ አምስቱ ፓስተር ሶፊ መልካም መክሰስ ብያለሁ ቶኒ ለምን ነው የምታጭበረብረው ጥምብልን አውቅና ራስን አረጋጋና ራስን ግለጥ ተረጋጋ ብስጭት አይደለም ማጭበርበር አይቻልም ከነብይ ጋር እያወራው ነው ተረጋጋ አው ግን ራስ ጋር ፕሮቴስታንት ነኝ ጴንጤ ነኝ አትበላ ፓስተር አንድ ጊዜ ኢል ቀደም ብልጽግናም ጊዜ ጥሩ ነገር እየተማረን ነበር እነተሸ ጊዜ አሁን ቶኒ የሚባለው ከገባ በኋላ ነው ትንሽ ያበላሸው ፕሮግራሙንና ቶኒም ቢሆን የተለየ ሐሳብ ስለአወራ አትጥሉት የተለየ ሐሳብ ከሆነ ጠይቁት ሞግቱት ቀጥታ የተለየ ሐሳብ ሳይሆን ተቋሙኮ ኦርቶዶክስ ለመሆኑ ምን ማስረጃ አለ? ኦርቶዶክስ ቤት ሆኖ ከኦርቶዶክስ ስቸሮች ጋር ከኔ ጋር ብዙ ጊዜ ተወያይቷል። አይደለም ካለ ደግሞ ማርያም አታማልድም ይበል እዚሁ ፍለፊት አንድ ነገር እናርክ ይህ ሰው ትላንት ኦርቶዶክስ ነኝ ብሎ መሞገት ይችላል ዛሬ ደግሞ ጴንጤ ነኝ ማለት ይችላል ነገ ከፈለገ ሙስሊም ነኝ ማለት ይችላል ሐሳቡን ይዞት የመጣውን ሐሳብ ቆይ
የዲ ይዞት የመጣውን ሐሳብ ብቻ ነው ልንቃወም የሚገባው እንዴ? አንተ ጴንጤና አንተ ኦርቶዶክስ ነህ ምናምን ብለን ሰዎችን ዲስከሬጅ ማድረግ አንችልም። ሐሳቡን እንወያይ። ሐሳቡ አንተ ልክ ካልሆነ ይዞት የመጣው ሐሳብ ልክ ካልሆነ ሐሳብ ልክ አይደለም ብሎ መወገድ። ሐሳቡ እንደሱ አይደለም። እኔ ሐሳባቸውን አላገኘሁም ፓስተር። አንተ ሐሳባቸው ምን መሰለህ? ምንድን ነው ሐሳቡ? ቶኒ አንዴ ስማ፣ ቶኒ አዳምጣልኝ። ለማርያም ሊመልስልኝ። ቶኒ ሚውት አድርጋ እንዴ? ቆይ ሚውት አድርጋ እንዴ? ሀገር እየመራን መሰለኝ ያለ ነው። አድምጡን እንጂ እዚህ ሚዲያው የሶፊም ቢሆን ፕሮፌት እያወራ እያለ ልጠይቅህ አለ። እንደ ፕሮቴስታንት ተነስቶ አምስቱ ሶላዎች ምንድን ናቸው አለ። ሶፊ ራሱ ስልክ ደወሉበት። አትስማው ሊሉት ነው መሰለኝ። አምስቱ ሶላዎች ምንድን ናቸው አለው። አምስቱ ሶላዎች ምንድን ናቸው ሲለው ፕሮፌት መናገር ሲጀምር ከታችም ኮሜንት አድርጌ ነበር ሲል እኔ ጣልቃ ገባውና ሶስቱን ሶፊም ነግሮናል፣ አሁን አንተም ጠርተሃል፣ ከዚህ በላይ አትጥራ። አምስቱ ገና የሚጠየቅ ሰው ስላለ ነገ በዚህ ሰዓት ኑ እንወያይበታለን ተብሏል አልኩን። ከዛ ቶኒ ወጥሮ ያዘ። አንተ ራስ ምንድነህ አልኩት ቶኒ። እኔ ሉተራን ነኝ፣ ስለ አምስቱ ሶላ ታውቃለሁ። አዎ ንገረን አንተ ስንለው የሚያውቀው ነገር የለም። ስለዚህ ይሄ ፍጠጥ ማፋጠጥ ስላልሆነ አንዴ ልጨርስ ብራዘር። ዝም በል ቶኒ፣ ቶኒ ዝም በል ይጨርስ። ቶኒ ዝም በል ይጨርስ፣ ይጨርስ። ቆይ አያውቅም አላኝ እኮ ንገረው። እሺ አዋቂ አንዴ። አንተ እኮ የተጠየቅከውንም አለ። ማርያም አታማልድም በል ስትባል እኮ አይ ታማልዳለች ብለህ መመለስ እኮ አልቻልክም። ሊመልስልህ ስለ ማርያም፣ እኛ ሉትራኖች ማለት ሁሉም ቅዱሳን ያማልዳሉ ብለን እናምናለን። የሞቱ ቅዱሳን ሁሉም ያማልዳሉ ብለን እናምናለን። እኛ ሉትራኖች ያው አሁን አየህ ፓስተር ሶፊ እንዲያው መክሰስ ላይ ስለሆነ አንረብሸው። ስለዚህ እኔም ኦርቶዶክስ ነኝ። ትንሽ ለኦርቶዶክስነቴ መግለጫ ልስጥ። በቃ ቶኒ ፕሮቴስታንት ሆኖ መግለጫ ይስጥ። እኔ ኦርቶዶክስ ሆኜ አየህ ይሄ ፖለቲካ መስራት ይባላል። ልጀምር ስማኝ አንዴ። እኔ ልንገራችሁ ለቶኒ እኔ ቀላል መልሳለኝ። ቶኒ አንተ እንደዚህ አይነት ውይይት ይዘህ ሄደህ መወያየት ያለብህ ሞጣ ቤት ነው። ለዚህ ትክክለኛ መልስ የሚነግርህ ሞጣ ነው። አሁን ተነስተህ እሺ ሞጣ እንትና ማን ነው እባክህ? በላይ ዘለቀ ቅዱሳችን ነው ታቦት ይቀረጽለት ብሏል። ያም አልደኛ ምንድን ነው የምታወራው አንተ? ያልተጻፈ ነገር አትንገሩ። ደከመን። አንተ አታውቅም መጽሐፍ ቅዱሳዊ ነገር ስለሆነ እሱን ቶ ቶኒዬ፣ አንድ ነገር ልጠይቅህ። ቶኒ ሰላም ነው? ቶኒዬ አንድ ነገር ልጠይቅህ። ሰላም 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 ነዋ። እግዚአብሔር ይመስገን ቶኒዬ። እኔ የምለው ከአምስቱ ሶላዎች ውስጥ እግዚአብሔር ብቻ የሚል አለ እንዴ? ይህን ገረመኝ እኮ እንደዛ ሲልኝ እግዚአብሔር ብቻ አለኝ። ምን አልገባኝ። ምንድነው? ማን ነው? ስለ ምንድን ነው የሚያወራ የሰውዬ? እግዚአብሔር ብቻ አለኝ ፕሮፌት እግዚአብሔር ብቻ ፕሮፌት፣ በላይ ዘለቀ አማላጅ ነው። በቃ ቶኒ አሳምነው፣ ጽጌ አማላጃችን ነው። ቶኒ አንተ አንደኛ አካሄድንም አታውቅም። ቢያንስ ትላልቅ ሰዎች አሉ። ይቅርታ ይቅርታ። ስማኝ መጀመሪያ የለም እንደዚህ አይነት ውይይት ውስጥ ለመግባት መጀመሪያ ተረጋጋ። ቢያንስ ከአንተ የተሻሉ ሰዎች እስከሚያወሩ ጠብቅ። ገባረ ከዛ በኋላ ራስን እስቲ ጠይቅ የሚለው ነገር ቦታ ላይ ሰው ቦታ ሲሰጥ ወንበር ሲሰጥ ወጥተ የራስን ነው የምታወረው። እስካሁን አንተ የሚዲያውን ሀሳብ ብቻ ሳይሆን ፕሮፊትዬ ደነዝ መሆኑን ይወቅባንዳንዴ ቶሎ ማይገባ ደነዝ መሆኑን ይወቅባንዳንዴ የመከራከሪያ ነጥባችን ልክ አይደለም። አንደኛ አሁን እሱ ለየጣቢያው ያለ ነው፣ ይለያያል ሀሳቡ። እኔ ለምሳሌ ለምንድነው ዛሬ ሪከርድ ያላደረከው? አምስቱ ሶላዎች ውስጥ እግዚአብሔር ብቻ ማለት እኔ አልገባኝማ። እሱ ነው እሱን ለመጠየቅ እኮ ከፕሮፌት ጋር እንቀጥል። በቃ ለማለት ፈለገው ይመስለኛል። ሶፊዬ ምን አልክም?
ፕሮፌት አለ። አይ ክብር ለእግዚአብሔር ብቻ ለማለት ፈልጎ መሰረኝ። ኦኬ እስኪ ጥያቄ ስለሆነብን ነው። እሺ ቀጥሉ። በቃ ቶኒዬ ቀጥል። በቃ ክብር ለእግዚአብሔር ብቻ ለማለት ፈልጉ ነው። እሺ ተቀብለናል። ለቶኒ አንድ ጥያቄ አለኝ ባካችሁ። ምንም የምትፈጠጡት ነገር የለም። አንተ ቅዱሳን ያማልዳሉ ብለሃል። እኛ ማናቀውን ነገር ሞጣ አሳውቆናል። ሀምሳ አለቃ ጊዮርጊስ ጻድቃን ነው። ስለዚህ ይማልዳል ካልክ ሻለቃ አሳምነው ጽጌም ይማልዳል ማለት ነው። ቅዱሳን የሚባሉት ምን ማትሰለ ቤተክርስቲያን ውስጥ ያሉት በቅድስና ያረፉት በኢየሱስ ክርስቶስ የሚያምኑት ሰማዕታት ሁሉም ከኛ ከተለዩም በኋላ በነፍስ የሚኖሩ ናቸው። በኢየሱስ ክርስቶስ አምኖ የሞተ ሙት አይደለም እና ስለዚህ ያማልዳሉ ብለን እኛ ሉትራኖች ሉትራን ቸርች የሚባል አለ እኛ እናምናለን። ሉትራኖች እኔ አሁን ስለ ተክልዬ አናወራም። እዚህ ጥያቄ ካለ አስተማሪዎች አሉ ኦርቶዶክሳውያን ያዲ ከተክልዬ ውጭ አታውቂም እኮ አንተ ያድዬ ቶ በቃ ተክልዬ ማን እንደነበረ አታውቂም፣ ምን እንደሰራ አታውቂም። ስለዚህ አንተ ቶ ያድዬ ተራ ያቡነ አንተ ማጭ ሲማቸው ወደ ጺማቸው ንሂድ ሉትራን ነኮ ስለ ጺማቸው ሳወራ ለምን ትቸገራለህ? ሉትራን አይደል? የሉተር ጺም ያማልዳል። እኔ ሉትራን ስለሆንኩ ሉተሪን እጠበላለሁ። የሉተር ጺም ያማልዳል። ቶኒ የሚባለው ከእውቀት ነፃ ነው። ገና አፉን ሲፈጥር ልክ ነው። አንዳንድ ሰው በልኩ ሊሰጠው ይገባል። ፕሮፊትዬ ለዛ ነው ባለጌ ነው። ተረጋጋ። አራብ በልጽጌ አንተ ሰው ኦንላይን ሆኗል እኮ ወንድሜ፣ ልክ ነህ እኮ ኦንላይን ሆኗል ሁሉ ነገር። አለማወቁ ነው። ስለምን የሚያማልድልኝ? ለኔ ጊዮርጊስ ከኔ በምን ተሽሎ ነው የሚያማልድልኝ? ራሴ ነው የምጠይቀው። አስር አለቃ ሆኖ አይገርምም? አስር አለቃ እኮ ነው። በዛ ላይ አስር አለቃ ነው። በእውቀት ለምንድን ነው የማታወሩት? እሱ እያለ ያለው እኔ ኒውትራን ነኝ። ኒውትራን ውስጥ ደግሞ የቅዱሳን ምልጃ ይፈቀዳል አለ በትምህርቱ እያለ ነው። መጽሐፉን እየገለጠ ያስረዳል። ስለ ኦርቶዶክስ ጋር፣ ስለ ተክልዬ፣ ስለ አቡነ ተክለ ሃይማኖት፣ ስለ ቅዱሳን፣ ሌሎቹ ቅዱሳን ምን አስጠቀሰ? ጠቅሷል ቶኒ ኦርቶዶክስ ነኝ። ተረጋጋ። ኦኬ ታወራለህ፣ ስለ ኦርቶዶክስ ታወራለህ አንተ እንትን ከፕሮፌት ጋር